ሶዳ ሬዲዮ አሁን ምንድነው የተካረረ አይ የተካረረ ነገር ውስጥ መግባት አሁን ያንቺ ይኸውልሽ እኔ ከልምድ ማለት ነው እነት ይዘሽ የምትሸነፊ ሰው ነው የምትወኙ እነተኛ ነሽ ግን አትሸነፊ ለምን መሰለሽ ትርጉሙ ቶኑ የምትናገሪያቸው የነግሮች ቶኖች ሁሉንም ሰው ኦፌንድ ሊያደርጉ ይችላሉ ባል ደሞ ሲሆን ይብስበታል ገብቶሻል ተናንተና ያለውን ሐሳቡን የቀየረበት ምክንያት አካሄድ ነው አሁን አካሄዱ ላይ እሱ ቢናደድባቸው ነገሮች ከሆኑ አሁን አንቺ የምትይውን ነገር የሚያደርግ ሰው እንደሆነ ይስማኛል ግን ጊዜ ወስደን በቢሮ ምን ነው አንነጋገር ይሄ ግዴታ ነው ይሄን እንነጋገራለን አንቺ ያልሽውንም ነገር እናቀርብለታለን ይሄንን እሱ ምን እንነጋገር ነው እርግጠኝነት እኔ አሁን ተሰራው ይላል አለምዬ ልንገር በቃ የሚሆነው ነው ማለት አሁን እሷ ይውላ አንደኛ ባሏን ተነጥቃለች በቃ ይሄ ራሱ የሚፈጥረው ሳይኮሎጂካሊ ፕሮብሌም አለ ኢሞሽናሊ የሚፈጥርባት ነገር አለ መልክቶች አሉ አይ የዛሬውን አን አስቴት አንድ ቁጥር መጥቶ ነው 0975 ብሎ የሚጀምር ስልክ አልተረዱትም በያስባለው እኔ ያላመትርቅ ማድን ከታተል ነበርና ተጨናጭዋታል አይነት ስሜት ቴክስት ነውና ኖ እኛ በጣም ጉዳት እሺ ቀደምም በያታለው እሷም ያልናት ነበር ያንቺ ጉዳት ይገባናል እና አቀዋለን ይሄ ውስጤ ግን በምን ይጠራል መቼም አይጠራም መቼም ቆስላል ውስጤ በጣም ቆስላል እንደ ቆሰልኩ ግን እኔ እንጃ ይገባል ወላሂ የተረዳችሁኝ ግን አይመስለኝም ይሄን በጣም ቆስላል አሁን እናንተ ለያማስታረቁን ሂደት ነው አይደል ማለት የኔን ቆስላል እሱን አይደለም እዩት ውስጤን ጋብታችሁ እኔ ቆስያለሁ በቃ እሱን ነው እኛ ምንፈልግ አንቺን ማዳን ነው እኛ ምንፈልግ አየሽ ልሽ ይድናል አሁን እኮ አንቺ እሱ ላይ ነው እኛ ምንሰራው እሺ አንቺ ጋር አሁን ጥያቄ ነው አዎ እኛውን አንቺን ማገዝ ነው የምንፈልገው እሺ እሱ ያልገባው ነገር እኛ እኮ ገባን ያንቺ ቅንነት ያንቺ ንጽህና ብቻ ደመመራራ መሆንሽ የምትናገሪው ትርጉሙ እንደሚበላሽብሽ እኮ አወቀ አሁን ይያልን ያለ ነው ወደ ፕሮግራማችን ቸርዬ እንኳን ደህና መጣ እንኳን ደህና ቆየ ሰላም ነው በጣም ሁሉ ሰላም ሁሉ ወርቅ እንደጋስ እግዚአብሔር ይመስገን ሰላም ሰነበታችሁ አዎ ሰላም ምን ተጠፋፍተን ነበር እንግዲህ ተገናኝተናል በጣም አሪፍ አዎ እንኳን ደህና መጣሽ እንግዲህ ጮክበሽ ሰላም ወደዚህ ወደ ማይኩ ጠጋበይ እሺ የ23 አመት ትዳር ነበረሽ የዛሬ 23 አመት ነው ከልጆች አባት ጋር የተገናኘሽው እንዴት ነበር እስቲ ግንኙነታችሁ ንገሪኝ አዎ ግንኙነታችን ከገጠር ነው በቤተሰብ ነው እንጂ በታይቸው ማይቶኝም አይደለም ጓደኛው ነው ፎቶውን የኔን ፎቶ አንስቶ ሰጥቶት ነው ያ እቺ ቱፍን ብሎ በመርጫ ነው መርጦኝ የተጋባ ነው አላቀውም አያቀውኝም ሲጀመርም ማለት ነው አንቺ አጣቂ ፎቶሽ ነው አህ የሄደለት እኔ አላቀው በቃ በዚህ በማማካኝነት ተጋባን ኑርን ያው ስንኖርም ግን ሰላም አይደለም ቆይ አንድ ጊዜ አንቺ አጣቂ ቤተሰቦች ያቆ ነበር አሁን ድሮ የተለመደ ባህል አለ አይደል ልጅ ለልጅ በሰርግ ነው የተጋባን አዎ እሱ ለማወቅ ፈልጌ በሰርግ ነው በሰርግ በሚዜ በስነ ስርዓት በቃ በገጠርም ባህል ሆኖ ማለት ነው እኮ ስለዚህ አንቺ ቤተሰቦች ያቃሉ የሱ ቤተሰቦች ያቃሉ እነሱ ናቸው የዳሯችሁ ማለት ነው ቤተሰብ ነው የዳረን በቤተሰብ ነው የተጋባ ነው ግን 23 አመትም ያው ከገጠር ሙሽራ ሆኜ የሁለት ወር ሙሽራ ሆኜ ነው ይዞኝ ወደ አዲስ አበባ የመጣው እና ከዛ በኋላ ከሁለት ወር በኋላ ነው ያ እነዛ መንታ ልጆቼ አርግዤ ወለድኩት ማለት ነው ግን እነሱንም ሳልወልድ ነው በቃ ጭቅጭቁ የተጀመረው ምንድነው ጭቅጭቁ ጭቅጭቁ በቃ ከገጠር ይዞኝ ከመጣ በኋላ እናትሽና እናቴ ከተጣሉ አንቺና እኔ አብረን መንቀጠል አንችልም እናትሽና እናቱ ለምን ይጣላሉ ቦሪ የመጣ አንዳንድ ነገር የሆነ ጓደኛው ከዚህ በፊት የጓደኛው እናት እኔን ያው እንዳያጫት ብላ እንትን ብላለች መሰለኝ ያው ተነጋግሯሉ ከናትዩና ከዛች ሴትዮ ጋር ማለት ነው ያቺ ደግሞ ሴትዮ ሄዳ ለናቴ ነገረቻት ልጅሽን እንዳያጭ ያደረገች ነው ኤከሊት እንደንሲ ይሄ ይሄ ነው ጉዳዩ ብሎ በዚህ ምክንያት ነው ይሄን ወሬ እሱ ሰምቷል እኔ አልሰማሁትም መጥቶ ይሄን ብቻ አለኝ ከዛ እንደ እናት ምትኖር ለቤት እኔ የኔም እናት ምትኖር ለቤት ተስማምተን መኖር ምን ይችላል ሁለታችን ነው እንዴት ነው የኛ ትዳር አብሮን ማይቀጥለው ምናምን ብዬ በዚህ በቃ የተጨቃጨቀን በቃ እንደም የመታኝም ዱላ ይመታኝ ነበር በኃይለኛ ወንድሞቼ ይመጣሉ አስታርቆን ይሄዳሉ
እኔ ወንድሞች ናቸው ያኔ ያጎቴ ልጅ ነው ሞተው ሷላ ረሃማ በቃ ወንድሞቼ ናቸው አብዛኛ ወንድሜ ነው በቃ የመጣም ያስታርቀን ታንቺም ታንተም ተውሚለው በቃ ለምን ምክንያቱ ግን በምን እንደሚመታኝ አይታወቅም ግን ዱላ ነው ሁሌ አሁን እናቴና እናስ ከተጣሉል ከዚህ በፊት ደግሞ እናቴና እህቴ ላይ ምትደርሺ ከሆነ ነው ምትነኪ ከሆነ ብለ ያለው በተጋባን ቦር ነው እንግዲህ ይሄንን ሲለኝ ያው ነው ካነኩኝ እኔ ማልጣልተዋቸውም ብየዋለሁ ካነኩኝ እኔ ማልጣዋቸውም ግን ለምን ስለው ለዚህ ምላሽ የለው በቃ አንቺ ለዚህ ነው ኃይለኛ ነሽ ኃይለኛ አይደለሁም ገልጽታይ ንግግሬ ኃይለኛ ነው ውስጥ ግን ቤት ውስጥ ግን በቃ ዝምተኛ ነኝ እምልሽ ቆይ ምንድን ነው የሚያገናኛችሁ በመጀመሪያ ያንቺን እናትና የሱን እናትና እህት ካንቺ ጋር የሚያገናኛችሁ ነገር አለ ስህር ይሰሩብኛል ይላል መተት ይሰሩብኛል ስህር ይሰሩብኛል እሱ ነው የሚልሽ አዎ እሱ ነው የሚለው እናትሽም እህትሽም ስህር ይሰራሉ በቃ መተት ይሰሩብኛል አንቺም ጭምር ትሰሪብኛለሽ ነው አሁን ዋና ጸቡ ማለት ነው አሁን ሽማግሌ መጥቶ ሲጠይቀው ይሄንን ቃል ነው የሚሰጠው አሁን ላይ ደግሞ በቃ እንዴ የሆነን ስንመጣ ምንድነው ችግራ ተብሎ ሲጠየቅ ያራት ወንዶቹን ስም ይጠራና እነሱ ያወጣታል እነሱ ያባልጓታል እነሱ ልውሰድሽ ይሏታል ኢላል የሴቶችን የህፃናት መብት ሁላ ሄጃለው ያንንም ስል ይሄንን ነው ምላሽ የሚሰጠው ግን ምንድነው ሲጀምርም በቃ ጀበና ይሰብራል ሲኒ በቃ እንደዚህ ቃዎቹን ይጨርሳል ፌርሙዝ ልጆች ይመታል ይሄንም ደሞ አምጥቼ በሽማግሌ ስጠይቀው በቃ ለምንድን ነው ጀበና የሚሰብረው ቡጫው ስለሚበዛበት ይላል ምግብ ለምንድን ነው መደፋው በትክክል ስለማሰራው ይላል እሺ ሌላ ሲለው በቃ ሌላ ጦንቃይ ቤት ይሄዳለች መተት ተሰራብኛለች ይሄንን ነው የምታደርገው ይላል ለሽማግሌዎች ማለት ነው ይሄንን በቃ ማንንም ደሞ ይሄ መረጃ አለ ወይ እና ለምንድን ነው ቀለብድስ የምትቀጣው አሁን አብዛኛውም ጊዜ የሚቀጣን በወጪ ነው ወጪ ነው የማይሰጠው ድሮም ጀምሮ ማለት ነው ወይስር ብር ሰጣል ያኔ 23 አመትም ማለት ነው ጅማት ክር እየሸለቀኩ ነው ጅማት ክር ደብቄ እየሸለቀኩ ባቦኖ ውሃ እየተሸከምኩ እየተደበቅኩ ነው የሰራው ልጆቼን አሳደኩት ምክንያቱም ሲጀመርም ድህነት የለንም ስንጋባ ድሃ አይደለንም ሉሉ ንብረት አለ እንዳለ አቃለው ይሄ ነው ብሎ ድርጅት ባይኖርንም ሱቅ ባይኖርም ይሰራል ያመጣል ግን ያንን ወጪ ስለማይሰጠኝ እኔ እየተደበቅኩ ብቻ እሰራለሁ እሱ ሲወጣልኝ እኔ እየተደበቅኩ ጅማት ክር እሰራለሁ ውሃ ለሰዎች እየተሸከምኩ አደርሳለሁ አንዳንድ 50 ሳንቲም ነው ያኔ በውሃ ይሄን ሁላ እየሰራሁ ነው እስከ ዛሬ ድረስ ደረስን ግን ያም ሲቪሲ ዘመጣ ይደበድበኛል በቃ ልጆቼ የአምስት አመት ልጅ ሲሆኑ ነው መንታዎቹ ዱላ ያቆመልኝ ምክንያቱም አንዷ መታ ያዘችውና ነከሰችው አንዷ ሚዛው ጮኸች ባንድ አንድ በኩል የዛኔ ነው በቃ ለኔ ዱላ ያቆመልኝ እነዛ ልጆቼ የአምስት አመት ከሆኑ በኋላ ሌላ ጧትም ዱላ ነው ማታም ዱላ ነው በቃ ራት በቃ ሳትጎርስ አታድር ማለት ያንን ሁላ ይደበድበኛል ሲደበድበኝም ገበና ይላል ማውጣት ለወደጋ ካለምላለች በቃ እኔ ምንም ቀበሌ ወጥቼ አላቅም ቀበሌ ለምን በቃ አላቅም እኔ ይሄ እንደዚህ ህግ አለም ብዬ አላስብም ግን እሱ ሁሌ አፉ ሁሉ ትክሰሰኝ አላቅም ማለት ነው አላቅም ነው ያሽኛለሽ ምን ያገባኝ ይሄኮ ያው ትዳራ ይሄኛው ባህላዊ ትዳር ስለሆነ ይሄን እኔ ህግን ምንም አላቅም ነው ይባል ነገር ትክክል መደብደቡ ኖርማል ነው በቃ እኔ አብዛኛውም ጊዜ ገጠርም ሲደበደቡ ሲገፉ ምናምን ነው አሁን ልጆቻቸውን ምን በዛ ባህልም ነው አንድም ያደኩት ሁለቱም ደሞ ህግም አለ ብዬም እንደዚህ ተደባድቦ ተጣልቶ አላቀውም በቃ እኔ ቀበሌን ወጥቼ አላቅም አልኩኮ ይሄንን አላቅም ግን አሁንም እስከ ዛሬም ድረስ ምንድነው የሚለው ትክሰሰኝ ነው ትክሰሰኝ በቃ ትክሰሰኝ እንደምትከሰኝ ነው ሁለቱን መንታ ልጆች ወለድሽና አደጉ አምስት አመታቸው ሆናልሽ ከዛ በኋላ ነው አምስት አመታቸው ሲሆን ጭቅጭቅ ነው እነዚህ ልጆች አዎ እኮ በዚህ መሃል ጭቅጭቅ አላልሽ በዚህ መሃል ይሄ ሁሉ ነገር ኖሮ ነው ድጋሚ ደግሞ ሌሎች ልጆችን ያመጣሽ ይሄን ሁሉ ልጅ ወለድኩት በዚህ ጭቅጭቅ ነው ሰላም የለም በቃ አንዴ ደብቄ ይሄንን ውሃም እየተሸከሙ አንዴ ጅማት ክርም እየሸለቀኩ አንድ ጊዜም ደግሞ ውጭ እህት ነበረችኝ እሷም ደብቃ እየላከችልኝ በቃ በእንደዚህ አይነት ሁኔታ በቃ የሽማግሌው ሲመጣ ምንድን ነው ችግሬ ምንድን ነው ምንድን ነው የምበድለው ምንድን ነው የማጠፋው ስል ተጨባጭ ነገር የሚሰጠን ነገር የለም
ሽንኩርት ተበተነ ለዛ ነው ወጪ መቀጣት ይላል። ከሰል ተበተነ ለዛ ነው ወጪ መቀጣት ይላል። ከጠገበች ሰዋት አስቀምጥም ብዬ ነው መቀጣት ይላል። ይሄን ነው የሚለው። እኛ ምን እንበለው? ተጨባጭ ነገር የሚናገረን ነገር የለም ይሉኛል። ሽማግሌውን እዚህ ሳመጣ እኔ ነኝ አብዛኛውን ጊዜ ማመጣው። በቃ ይቃውችን ሲጨርስ በቃ ድብድቡ ሲቢስብኝ ወይንም ደግሞ ልጆቹን በየሳቱ ልጆቼን እኮ ነው የሚመታው። አባታቸው አይደለውም ይላቸዋል። አባታቸውን ሂዱ ፈልጉ ይላቸዋል። አንደኛውን ልጅ ጫካ በመኪና ይዘው ሄድና እናቱ እዚህ ጫካ ውስጥ ነው የምተኛው ከወንድ ጋር ከየከሌ ጋር ይለዋል። ስሙን መጥራት ስላልፈለግኩ ነው። ከየከሌ ጋር ነው የምተኛው እና የከሌ ናቸው እዚህ ጫካ ውስጥ አምጥቶ የሚያስተኛት ይለኛል። እኔ ከሱ ጋር መሄድ አልፈልግም። አልሄድም ብለው ደግሞ ይመታኛል። ምን ላድርግ ይላል ልጁ ማለት ነው። 13 ዓመቱ ነው አሁን። ያንንም ሲል ያን ትንንሾች መጣና ያቺ ባለጌዋ እናታቸው አለች ያቺ ሴተኛ አዳሪ እናታቸው አለች ያለ ይለናል። ይሄንን አይበለለኒ አንድ አለች ደግሞ እሷም አትበለን ይሄን አለችው። ይሄን ቆሻሻ ቃል በንጹህ አይምሯችን አትጻፍብን። በቃ ለራሷ በላት ምስትህናት አለ ለራሷ በላት። ይሄን ነገር ምንም እንድትናገር አልፈልግም። የመጨረሻ ስምንተኛ ልጅሽ ስንት አመት ነው? እነሱ ሶስት አመት ከሶስት ወሩ ነው። የመጀመሪያዎች መንታዎች ስንት አመት ሆናቸው? 22 ናቸው። በአመት ነው የወለድኳቸው 22 ናቸው። አሁን ለልጆቹም ይነግራቸዋል አለችኝ። እኔም ቀጣይ ጥያቄ ይሄ ነበረ። በጓደኞቹ ስም እየጠራ አያምንሽም? ማሁ አያምነኝም ሁሌ እኮ። ምንድን ነው አል እንደዚህ ሊል ያስቻለው ነገር ምንድን ነው ብለሽ ትገምቻለሽ? እኔ በእርግጥ ተናጋሪ ነኝ፣ ዝምተኛ አይደለሁም። በተፈጥሮ ተናጋሪ ነኝ፣ እናገራለሁ፣ ከሰዎች ጋር ግባባለሁ። ይሄ አለ ያ ነገር ማለት ነው። ያንንም ጠልቻለሁ ተመለሽ ቢለኝ አንድ ነገር ነው፣ ግን ይሄንንም ብሎ አይናገርም ችግሩን ማለት ነው። እስከ ሴቶች እና የህፃናት መብት ድረስ ነው ሄዶ ይሄንንም ነገር ያወራ። የወንዶች ስም እየጠራ ትርሲት ትባላለች። ዛይ ስም አልፈልግም ችግር። አሁን እሷ ናት ጠር አነጋገረችው። ስታነጋግረው በቃ ምንድነው ያላት ይሄንን ነው እንዲህ ታረጋለች። ፖሊስ አመጣች። እሷ ደግሞ ፖሊስ አስቀምጣ የህግ ባለሙያ ነኝ ብሎ መጥቶ እኔ የህግ ባለሙያ ነኝ ምንድን ነው እቺ ሴትዮ በዚህ እድሜዋ እንዲህ ፊቷ ተቃጥሎ እንዲህ መስላ በእንዲህ አይነት ነገር ለምን ትጠረጥራት አለ። ለምን እንደዚህ ትላት አለ ይሄ አግባብ ነው ወይ ብሎ ራሱ ሲጠይቀው፣ አዎ ለምን አንተስ ወንድ አይደለህም ወይ ወንድ አይደለህም ብላኝ አለች። ለምን በቃ ያመኛል። ምንድን ነው የሚያመ? ሱካር በሽተኛ ነኝ። ታዲያ ሱካር በሽተኛ ይሄን አክል ልጅ ወልደክ የልጅ ልጅ አይተክ ድረክ እንደገና በዚህ እድሜክ ይሄን ማለቱ አግባብ ነው ወይ? እቺን ልጅ በዚህ እቺን ሴትዮ በዚህ ወንጀል ለምትወቅሳት አለ ብሎ ነው የተናገረው። አንቺ ማለት እሱን ሊያጠራጥረው የሚችል ምክንያቱም አሁን አንቺ የምትነግሪን ብቻ አይደለም መቼም የምንሰበውም አይደለም፣ እንደው ሊያጠራጥረው የሚችል ነገር አድርጌ ያለሁኝ ብለሽ ታስቢያለሽ? አንድም እኔ እንኳን ወንድስ ላይ ወንድ ቆም ያለን ነገር ምን እፈራለሁም። በተፈጥሮ እንደዚህም ነገር ደግሞ እኔ በአላህ ስም እጠብቃለሁ። እንዲህ አይነት ነገሩን ደግሞ እኔ እንኳንስ ልሰራው እንኳንስ ይህን አክል ላስብ ቀርቶ 24 ሰዓት በማድቤ ስር መጠመጥ በእንጨት ነው መውለው እንጂ እንደ ሴትም አንድም ቀን ደልቶኝም በማብራትም ሰርቼ ማላቅ በእንጨት ነው። 23 ዓመትም ስለብስ አንድ ሰው ነው እንጂ እችንም ለልብስ ብሎኝ የማያውቅም። ንብረት እስከምናፈራ ንብረት አለ። ሱቅ በሰው ነው የሚሰራ። ግን ያንን ሁሉ ስንሰራ አንድም ቀን እኔ እንኳን ወንድ ቀና ብዬ ላይቀርቱ እኔ ቤተሰቤ እናትሽ አትግባ ወንድሞችሽ አይግቡ እጅ ነስቻለሁ። አመት ሙሉ ታግቻለሁ በሽማግሌ ማለት ነው። ዘመድ እንዳትጠይቂ ከሰው ጋር እንዳትጨመሪ እሺ። ለምን ለቤት ሰላም ስቲ ያንን ሁሉ አድርጌ ኖር ያለው ግን ሰላም ናጣ ሄዶ ትዳርም ሲመሰርት ወንድሞቹ ይኸው ቢላዋ ነው የሚያሳየኝ ይኸውና ልጆቼን አያሳክምም። አንዷ አይኗ ታሟል። አሁን 16 ዓመት ይዛለች። አሁን አይኗ ታሟል። አይኗ በደንብ አያይላትም የሪቀት ምናምን ከተማሪ ጋር ትጣላለች፣ ከአስተማሪ ጋር ትጣላለች። አይኗ አያይም በደንብ አያይላትም። አባ ሳክመኝ ብላ ስትለው የሕክምናውን ሳይሰጣት ሲቀር ራስ ደስታ ሄድኩኝ፣ የነጻ ማለት ነው አጽፌ ሄድኩኝ። ስሄድ ምንጽር ጻፈላት። ሲጽፍላት አምጥተን ምንጽሩን እንካ አባ ግዛልኝ ይሄንን ምንጽሩን አይኔ አያይም እምቢ ብሎኛል፣ ሚኒስትሪ መፈተን አልቻልኩም ዘንድሮ በጣም አይኔ እየተጎዳ ነው አለችው። ስትለው ሂጂ ይህንን ሽን ወረቀትሽን ይዝሽን ልንጤፊ ሲላት
ላጎቴ ይወደወለችና አጎቴ አቤታ ሄኔ ሊጠፋ ነው ምን ይሻለኛል ሚኒስትሪ መፈተን አልቻልኩም አይንሽ ጥፋ ታዳ ምን እናርግሽ እኛ ቀለብ እንርዳት ብለን ስንል እንርዳቸው ብለን ስንል ፈትቻላችሁ ለአግባት ይለናል እኛ እናንተን መቀለበቅቶን አይደለም ባለን ሀብታችን ምንም ማድረግ ቤትም ሁላ ገዝተን ልንሰጣችሁ እንችላለን አይደለም ምግብ ግን ይሄ ሁሉ ሀብት ማንንም የሚበላው ለእናንተ እንዳናደርገው ከዚህ በፊት መርካቶ ሄዶ ህዝብ ፊት ልፍታትና አግባት ብሎኛል አዋርዶኛል ያንን ስለሚለኝ ምንም ማድረግ አንችልም አይንሽ መጥፋት አለባት በቃ አይንሽም ቢጠፋኛ ምንም ማድረግ አንችልም አሉ አሁን ይሄንን ስል አንዱ ጓደኛው አለ ስሙን አልጠራም ሄድኩኝና የዘካ ነው ያለቀስኩኝ እጂ የልጅ አይን ሊጠፋ ነው ምን ይሻለኛል ምን ማድረግ አለብኝ ሚኒስትሪ መፈተን አልቻለችም ብዬ ስለው 2000 ብር ሰጣኝ ያንን 2000 ብር ሰጥቶኝ እንትናልኩኝ ያንን ህክምናውን ገዛው አሁን እንዴት ነው መንጽሩን ገዛለች መንጽሩን ገዛውላት በዛ ምክንያት ማለት ነው እሺ ጥሩ እኔ ዓለም ሰገድ ታደሰ ነኝ መልክቶች እየሄዱ የዛሬ ባለ ታሪካችንን የልጆች አባት አውርቼው ነበር በቅድሚያ በእውነት በፋና ብሮድካስቲንግ ኮርፖሬት ስም በርቅ ማድስም በራሴም ስም በእውነት ከልብ ከልብ ነው ማመሰግነው በጣም በፍጹም ትህትና እኔ አወራኝና እንደው በጣም ደስ ያለኝ ከዚህ በፊት እኔ ራሱ ለመጣ ሞክሬ ነበር አለኝና ይሄን መስማት በእውነት በጣም ያስደስታል እንግዲህ አንዳንድ ሐሳቦችን ከሷ ምን ስማና ወደ በኋላ ማገኘው ይመስለኛል እሺ ወደ አንቺ ልመለስ እስቲ እኔ አሁን ትነጋገሩ ነበር ለምሳሌ ቁጭ ብላችሁ እንደ ባልና ሚስት ምክንያቱም 8 ልጆችን ያክልስክት ወልዱ ድረስ ምንም ሰላም የለንም ብለሽኛል ቀድም እኮ ምንድነው ማለት የተለየ ምን አለ የተለየ ምክንያት ምን አለ ምንም ማቀም ነገር የለም ምንም የተለየ አዲስ ነገር ምንም ማቀም ነገር የለም ግን ሽማግሌዎች ግን ሲመጡ ሽማግሌዎችን ስጠይቅ የተለየ ነገር በምስጢር የማወራቸው ነገር አለ ወይ ተደብቁ የተለየ መጥፎ የሚባል አይብ ነገር ለከናንተ ስለሚቀርብ ከናንተ አብሮ ስለሚቀመም ስለወጥቶም ስለሚገባ እስኪ ይሄን ነገር ንገሩኝ ለኔ አንቺ ፊት ከመያወራ ውጪ ደብቆ የሚናገረን ነገር የለም ይሉኛል አንቺ ጠይቀሽ ታቂያለሽ ለምሳሌ እንዴ ተነጋግረን እናቀም እንዴ በጠረጴዛ ዙራ እንደባልና ምስት ይሽጥም ማቀው ነገር የለም ያትርፍም ማቀው ነገር የለም ያምጣም ማቀው ነገር የለም አይደል ምን አጉድዬ ይባሃል በቃ ያንን አንድ ጊዜ ልጆቼ የልጆቼን ባል እና ልጆቼን ሰብስቦ አንዴ ይሄንን በይው አለኝ አንደኛው ልጄ ማለት ነው ይሄንን በይው እስኪ ይሄን ተነጋግራችሁ ታቃላችሁ ወይ ከባባ አይ አልተነጋገርንም እስኪ በይው አለኝ አልኩት ምንድነው ማጎትለው ምንድነው ማጥፋው ሰላምህን ይሄን አክል ከጓደኞቹ ምስቶች ከጎረቤትም ከመታየው ሴት ሁሉ ምንድነው የጎደለኝ ብዬ ጠየቁት ብዬ ስጠይቀው ስም ጠራና ሴታ ሴት አይደለሽም አለ እኔ ይሄ ግልጽ አልሆን ሴታ ሴት መሆንና አለመሆኑን እኔ ግልጽ አልሆንልኝም ንገረኝ እንዴት ነው ሴታ ሴት መሆን ወንዳ ወንድ ነሽ ምን በሚለው እኔ አላቀው አልኩት ወነተም አላህ በሚያየው አላቀው ምን በሚለው ሴታ ሴት ምን በሚለው እስኪ ግልጽ አርጋህ ንገረኛል ቡና አፊና ማታ ማታ ሶስት ሴቶችን ስማቸውን አልጠቅስም ሶስት ሴቶች ጋር ቡና ይዘን ሄደን እነሱን ታያለሽ አለኝ ንገረኝ ይሄንን ንገረኝና እንትን ላለው እስተካከላለው እኔ አልኩት ይሄንን በሚለው ሰዓት አይ በቃ ሄደን እንጂ ካልሆና አይቻልም አለኝ በቃ ተው ነው በዛ ጉዳይ ላይ አሁንም መልሰን እነዛው ልጆች ለአመት አክል ዳኙን ማለት ነው ልጆቹ ግን እንደዛ ጋር ስተት ሰርቻለሁ ለሸታሰቢ ምክንያቱም አሁን እድል ያው እድል አዘጋጅቶልሻል ይያስባሉ አይደል ማለት እስቲ እዛ ጋር እያቸው ማለት እዛ ጋር የሆነ እሱ የሚፈልገው ነገር አለ ማለት ነው ምናልባት መናገር ይችላል ያን ሁሉ የምመለው ከዚህም በፊት አንስተናል ቻሪክ አስተዋወስክ ያ ወንድ ልጅ ውጪ አይደል ለሚውለው ውጪ ሲውል ያ ብዙ ነገሮችን ያያል እና ቤት ቁጭ ብላ ለሱ ብላ ቤት ቁጭ አለች ሚስቱን ይረሳል አንድ ጊዜና መናገር ይቻላል እኮ ሚስቱን እኔ እንደዚህ እንድትሆኝ አልፈልግም እንደዚህ እንድትሆኝ ነው የሚፈልገው ብሎ በግልጽ መናገር ያ የተሻለው ምርጡ ሐሳብ ይሄ ነው ብዬ አስባለሁ። አሁን ምንድነው መሰለኝ አንዳንዴ ደግሞ ለማሳየት አው እኔ አሁን ሳብ ያሳየው ምድሉን አላመለጣትም። አሁን እቺ ሴት ያልገባው ነገር ባል እንዲሁ እኮ ያው በሶስት ደቂቃ ሰው አይቻቃል ከልምድም እቺ ሴት ማትቀይራቸው ነገሮች አሉ።
ባልየው ተቀብሎት መኖር ላይስ የሚያረጋው ነገር ማለት ያልገባው ነገር ማለት ነው። ሴቱኝ እነት ነው አሁን ንግግሯ ላይ ተሆኗ ከስታወራ ያላት ነገር ምናምን ኃይለኛ መጥፎ ምናምን ነው የሚመስሉት እንደዚህ አይነት ሰዎች ግን አይደሉም ኦነስት ናቸው ተፈጥሯቸው ነው ምንም ሊያርጉት አይችሉም አስተዳደግ ሊሆን ይችላል ወላጅ ሊሆን ይችላል የኖሩበት ነው። ብዙ ወንድ ደግሞ እንደዚህ አይደለም አሁን የሚጠብቀው ይሄ ቀድመ ጋብቻ ላይ ነው መስተካከል ያለበት ከገባ በኋላ መታሰብበት አይደለም አሁን እሷ የሆነ ቺኪ ነገር አይደለችም ደስ ቦልድነስ አላት ስትል አሁን ንገረኝ ምናምን አሁን አንድ ሰው የፕሪንሲፕል ሰው አለ እንድትናገር እንደዚህ እንደዚህ በል ምናምን ሲሉት ወንድየው በቃ እንደዚህ አይደለም የሚፈልገው አንቺ ሴት አይደለሽም ብሎ ይወስድ ይችላል። የፕሪንሲፕል ሰው እንደዚህ አይነት ሰዎችን ለሚያዝ ዕውቀት ይፈልጋል ዊዝደም ይፈልጋል አሁን የማይለወጡትን ነገሮች ሄዶ ቢያሳያት እንኳን ልሁን ብትል ታስጠላለች እቺ ሴትዮ በፍጹም የሚፈልጋት አይነት ሚስት አትሆንለት የሚጠቅመው እሷን ቢያቃት ነበር አሁን እሷ ያላት እኮ በጣም ብዙ ኳሊቲ ነገር ይኖራታል ያላየው ነገር አየ ባል ሆነ በወርቅ ሚዛንን በወፍጮ ቤት ሚዛን አትመዝነው ጤፍ በጤፍ ሚዛን ነው የሚመዘነው ወርቅ በወርቅ ሚዛን ነው የሚመዘነው አንዳንድ ጊዜ አንዳንድ ሰዎችን ያለ ቦታቸው እንትን ለካቸዋል ስለለካቸው ሊወድቁባል ናልባት እሷ ያላትን ነገር ብቻ አውቆ መረዳት ቢችል ኖሮ የሚፈልገው ሚዛን ላይ ያሳ አሁን በዚህ በሌሎች ሰዎች ስለሆነ በሚያስባቸው ሰዎች ስለሆነ የመዘናት ያለው መቼም ልካቶንለት ለዚህ ወንድማችን ማለት ነው እና በጥንቃቄ የሚታይ ነገር ነው አሁን እሷ ጋር እንደ ሴቱኝ አሁን እሷ ነው መከራ አይደለም ተስተካክለው ተረርተም ከገባች ብቻ ነው ሚስት የምትሆነው አስረድጭ ሴት ላርጋት ብትል ሴት ናት አዎ ግን ካራክተሯ ባህሪዋ አሁን በደንብ ብንም ታወራው እኮ ለዚህ ጉዳት ውስጥ ያለች ሰዋት ብስጥ ማለት ስለዚህ ሁሉ ጊዜ ወንድ በእንደዚህ አይነት ሰው አክሴፕት አረገ ማለት የተሸነፈ ነው ይመስለው ግን አይደለም ግን አይደለም ያላቸው ምርጥ ኳሊቲ ነገር አላቸው አሁን እሷን የሆነ ፊት ለፊት አርጉ ፍሮንት ላይ አርጓት እሱ የማይችለው ነገር ለቢያመጣት ብዙ ስራ ልትሰራለት የምችል በደንብ አይምሯን የምትጠቀምናት ቢያስተምራት ደግሞ ሌላ ታሪክ የምትሰራ ሚስት መሆን ትችላለች ግን እሷን በሌላ ሴት ከለካት መቼም ሴት አትሆንልህም የምትፈልገው አትሆንም በቃ አሁን እሷን መረዳትና ማወቅ ነበር የሚጠቅመው በጣም አሪፍ እሺ እንቀጥል ያው ያንን በሚለኝ ሰዓት ማለት ነው እኔ ነው መሆን የምችለው እንጂ እነዛን ሴቶች ሄደ ሆኜ ብትለኝ አልሆንም አልችልም እኔ ነኝ በቃ ይሄ ነው ስለዚህ እኔ ነኝ እነዛን ሰው መሆን አልችልም እኔ ስለማልችል ብሄድም ለምን ሰዓቴን አባክናለሁ በቃ እኔ ደግሞ አይምሮ ይበልጣቸዋል ብዬ ሁላ ልገምት ይችላል እኔ እነዛን ሴቶች የምትለኛን ሴቶች እኔ እበልጣቸዋለሁ ብዬ ውስጤ አሳምኜው ሊሆን ይችላል ስለዚህ እኔ አልሆንም እንደዛ መሆን አልችልም አልኩኝ እነዚህን ልጆች ሰብስበን ማለት ነው በእነዚህም ልጆች ፊት ማለት ነው እንዲህ አልኳት ሂጅና ይሄ አልኳት እንዲህ አልኳት ብሎ በሚያቀርብ ሰዓት እንልክ እንዳንተው ለምን ሄድሽ እሺ ብለሽ አላየሽ መሆን አልችልማ መሆን ስለማልችል እኔ መሆን አልችልም እነዛን ሰዎች ውስጤ አይቀበለውማ እኔ አንተን መሆን አልችልም አሁን አንቺን ሁኚ ብትለኝ እኔ አልችልም ምክንያቱም የራሴን ነው መሆን የምችለው እንጂ ብሆን ለሳምንት ነው ብሆን ለ15 ነው ለማመሳሰል ሌላ አልችልም ዘላቂነት የሌለውን ነገር አላደርግም እሺ ለልጆቼ ነው ይሄን ከሱ ጋር ሲያለሽ ነገር ለምሳሌ ትቆጫለሽ ወይ እንድትሰድብያለሽ والله ተለማማጭ ለግሩ ለጁና ለግሩ ምግብ ከድኝ ልጆቼን መጠየቅ ትችላለህ አጎብድጄ ልጆችን መጠየቅ ትችላለህ ወላሂ ሱማ ወላሂ ምግብ ከድኜ ወንበር ስር ነው ለጁዋ አስታጥቤ ሚማታበት አለንጋ ወላሂ ላዚ ሚቀይርበት ሪሞት ሚቀይረው ልብስ አዘጋጅተን ነው በተጠንቀቅ ምንጠብቀው ምክንያቱም ልክ ሊሲሙስ ሄዱ በጥፊ ይደረግማቸዋል ልጆቹን ልክ ሊሲሙስ ሄዱ በጥፊ ይደረግማቸዋል አንዷል አንደኛው እንዳትመጣ ከፈለጉ እላሉ ባፋቸው በሚልክት ነው የሚያሳዩት እንዳትቀርቡ እኔ ተመተቻለሁ ብላ አንድ አገር ልትመታ ከፈለገች ይሄን አደብቅም ምንም ትላታለች ሰላም ነው ትላት ቀርብ ያቺንም ይዞ ድርግም ይላል በቃ አንድ ላንድ ነው ብሎ ሚሉበት ማጋጣሚ አለ ልክ ትንሽ ደግሞ ካረፈደ ይልና ሁሉም ብርድ ልብስ ውስጥ ሽማ ነው ይደበቃል እራቱን በጊዜ በልቶ ማለት ነው ምግናቱ የሚናገራቸው ንግግሮች ልባቁስ አይደለም ልጅን አዋቂን ልባቁስ እኔ እናቴ ምስኪናት ወንድ ልጅ የላትም ሶስት ሴቶች ነን ያለነው እነዚህ ሶስት ሴቶች ነን ያለነው ትዳር አልተሳካላትም እናቴ ሲጀምር አጎብድጄ ያደርኩበትን ምክንያት የእናቴ ትዳር አልተስተካከለላትም ሲጀምር ያንን ነው
በማሰብ አንገቴን ደፍቼ ልኑር ለነዚህ ልጆቼ አንቺም ላይ እንደዚህ ነገር እንዳይከሰት እንዳይከሰት ብዬ ነው ያንን ሁሉ ጥዬን በጊዜ ማሸሽችን ነበር ይሄንም አክል ሳልደርስ ይሄንን ሁላ የቻልኩት ይሄን እጣለ ልጆቼ ይገጥማቸዋል ይሄን እጣ ያነሱብኛል እኔ ለልጆቼ ስላጎብደት ብዬ ነበር ያጎበደትኩት ያንንም ከቤት ውጡ አላቸው አንቺ መስራ ስምንት ሞልቶሻል ውጪ አላት ያቺንም ሰርተሽ ቢሰው ቤት አላት ደወለች አጎቴ ዮጋ አጎቴ ከቤት ውጡ እያለን ነው ምን እንሁን የት እንውደቅ እንዳንረዳችሁ የረዳችኋት ነው ብሎ በአስር ሰው የወቀሰን ነው በአስር ሽማግሌ የወቀሰን ስለሆነ ሜዳ ላይ ውጪ ምን እናርግ ሰርተሽ ቢ አላት እስከ ዛሬ ድረስ ልጅቷ ለካ አጎቱ ሲመጣ ትሸሻለች ወላሂ ላዚም ልክ ሲመጡ ቤተሰብ ላይ ትሸሻለች ልጅቷ እንዳትቀርቧቸው በቃ እኛ በህይወት አባታችን እያለ እርዱን ብለን ባላቸው ሀብት ሁላ እርዱን ብለን ጥሪ ስናቀርብ ያረዱ ሰዎች አሁን ላይ ሊረዱን አይችሉም እንዳትቀርቧቸው ብላ ሁሉንም አሳድማለች አንድ ሰው አጎት ቤተሰብን አይዘይርም አይቀርብም አይስምም ይሄን ሁላ ያደርጋሉ ትላንትናስ እኔ ቀርቤ ስጠይቃቸው ምንድነው መልስ የሚሰጡኝ የነበረው ቤት እንገዛልሻለን አንቺን በጥሩ ቤት ሰርቪሱን አከራይተሽ ባናው ቁጭ ብለሽ እንድትኖሪ ነው የምንፈልገው ግን ይሄን ሁሉ ከልክሎናል ይሄን ሁሉ አታድርጉ ብሎናል እኛ ምን እንሁን ያሉኝ ነበር ልክ ምስት ሲያገባ ሁሉም በአንድ ላይ ልብሱን ገልብጦ ተነሳ ተገለበጠብኝ ሁሉም አሁን ልጄን ወስዶ ሰኞ ዕለቱን ወስዶ አሳደረው ምስቱ ጋር ማለት ነው ልጁ ታሞ መጣ ይሄ ማሳከሜ 4000 ብር ነው እንትን ወዳሴ እንትን ጭንቅላቱ ይነሳ ተብሎ የታዘዘለትን ጳውሎስ ተጻፈለትን ወረቀት እሱ ጋር ነው ያለው መጠየቅ ትችላለህ ግን ያንንም ወረቀቱን ስጠኝ እርዳታም ለምኜ ልጁ ላሳክመው የልጁ ጭንቅላት ዛሬ ያብጣ ነገ ይከስፋል ዛሬ ያብጣ ነገ ይከስፋል የልጁ ጭንቅላት ውሃ ቋጥሯል ተብሎ አለ ይኸው ሲዲውን ይዤዋለሁ የታከመበትን ወረቀት ይዣለሁ ይሄንን ሁሉ ይሄ ልጅ ታሞብኛል እባካችሁ እርዱኝ ስጡኝ እንዴ በህይወት ይያለ እሱ ይያለ አጥቶ አይደለም እንዴት ነው ይሄን ልጅ ምናሳክምልሽ ያሉ ሰዎቹ ይሄን መልስ ሰጡኛል ለኔ 4000 ብር 4 ሚሊዮን ነው አብኛለች ይሄን ልጅ ለማሳከም መታ አንተኛ ይጮህ ነው የሚያድረው ወላይ ጎረቤት መጠየቅ ይቻላል ወያለ ነው የሚኖረው ስለዚህ ይሄንና እኔ ወላጅ ፍረደኝ በቃ ተረጋጊ አይዞሽ ተረጋጊ እኔ በርግጠኝነት ይሄን ህክምና ወጪ እሱ እንደሚሸፍን መናገር ይችላል እንግዲህ ቀደም ባወራነው መሰረት ከሆነ እስቲ ወደ በኋላ አስገብቼው እንግዲህ ሐሳቡን ደግሞ እንሰማለን ምናልባት ከዚህ የተቃራኒ ነገርም ልንሰማ ምንችል ስለሚሆን ያው እኛ ያንቺም እኛ ማግባባት ነው እኛ ስራ አንቺም ጥፋተኛ ነሽ አንልም እሱም ጥፋተኛ ነው አንልም እሺ አንድ ጥያቄ ላንሳልሽና ከዛ ወደ ቸሬ ሄዳለሁኝ አስከፍቼዋለሁ ጎድቼዋለሁ ወይም አሳዝኜዋለሁ ብለሽ ታስበልሽ ወይ እንደዚህ ይሄን ተሳስቻለሁ ብለሽ አንድም ቀን በተቻለን መጠን አንድም ቀን እኔ ደግሞ ይሄን ጠይቄዋለሁ አቁጭ አርጌ ምንድነው ልሆንልህ መትፈልገው ምንድነው መሆነው ምን ልሆንልህ ላንተ ምን ላድርግልህ ብዬ ስለው እጅ ግርሽ ተይዞ ያልጋ ቁራኛ ሆነሽ እንድትቀመጪ ነው መፈልገው እና ይሄንን ነው መፈልገው ለምን ሌላ ትዳር አንቺ ወዳ ሄራ ስትጂ እኔ ሌላ ትዳር እንደመሰረት አሁንም መስረት ችግር የለም ምክንያቱም እኔ ለልጆቼ ልኑር አንተ ይሄን ብለህ መታስብ ከሆነ ትዳሩን አሁንም አልገድብ አድርግ ችግር የለም አሁን ቤተሰቦቹንም ተሰብስቦ ሁለት ቤት ላስተዳድር ብሎ አል ሲሉኝ የሁለት ቤት ትዳር ችግር የለብኝም እኔ ያስተዳድር ማስተዳደሩን ግን 23 ዓመት የለፋውበትን ንብረቴ የቱ ጋር ነው እዚህ ጋር ያስከብርልኝና ያ በኔ ይሄ ነው ብሎ ይስጠኝና ያክብርና ያንን ፍርድ ቤት አይደለንም እኛ ህግ አይደለንም ያንን ማስከበር ምችው ህግ ቦታ ሄደሽ ነው ፍርድ ቤት ሄደሽ ነው እኛ እንደ ቤተሰብ እንደ ሽማግሌ እንዳኛቸዋለን እንጂ ይሄን ነገር አናደርግም አሉ ሽማግሌዎቹ ማለት ነው እሺ በጣም ጥሩ እንቀጥላለን ከዛ በኋላ ምን ተፈጠረ የሚለውን ደግሞ በደንብ በሰፊው ያነሳን እንቆያለን መልክት እንስማና ተመልሰን እንገናኛለን ቸሪ ወዳንተ ልምጣና ወደሷ መልሳል እሷ ጋር አንድ ሁለት ጥያቄዎች አሉኝ ወደዛ መልሳለሁኝና እንደው በተለይ ይሄ መሰረታዊ ምንላቸው በትዳር ሰዎች ማለት አሁን አንዳንዴ እኔ ቅድም ከቲጂ ጋር የሚያወራን ነበርና ሰው አይደክምም ማለት
የሆነ አመታትን ኢንትራር ዝኛው ትራር ላይ አይደለም ይሄ ጥያቄ ጀነራላይዝ እናድርገውና ሰዎች ለምሳሌ 40 አመት እናም ቆይተው ትራር ላይ ከዛ ይለያዩና ከሰሌላ ወደ ሌላ ህይወት ወደ ሌላ ትራር አሚ ድካም የለም ወይ ያን ያህል አመት ቆይተ ደሙ ድጋሚ እንደ አዲስ ሌላ ነገር ወደ ሌላ እንትን ስትገባ ኢነርጂ ሻልቅ ወይ ማለት በቃ ያንን መገጣጠም አይሻለም ወይ የጥያቄ ወጣ ያሳዝናል በጣም ደስ ይላል አው ለምሳሌ ገብቶኛል አባ የሚባልም ተረትም እኮ አለ አይደል ከማያቆት ምንድነው ማለት ምንም ይባል ነገር አለ ይሄ ግን ምንድነው የሰው ልብ እኮ ያረጅ ነዚህ ነው አይተ ከሆነ በእድሜያቸው በጣም የሄዱ ሰዎች ትንሽ እየሊሲያው በቃ እንደ ድሮዋቸው እንደሆኑ አድርገው አስበው ነው የሚንቀሳቀሱት አይተ ከሆነ ጠለም ላይ በቃ አይነስብን የሚያጠፉ ይመስላቸዋል የሚንቀጠቀጡት ሰውዬ የሰው ልብ አያረጅ የሰው ልብ እንደዛው ነው ያለ ሁሌ ማድረግ የሚችል ይመስለዋል ሁሌ መኖር የሚችል ይመስለዋል የት ጋር እንደሚቆም ስለማያውቅ ይሄ እኮ ነው ትልቁ የሰው ከባዱ ነገር ይሄ ነው እኮ ዘላለምነት ውስጥ ስላለ የሚኖር ነው ይመስለው የሚችል ነው ይመስለው ሁሉ ጊዜ ማጥረግ የሚችል ነው ምንም ችግር የለበትም እንደ ልጅነቱ መሮጥ የሚችል ይመስለዋል እንኳን ትልቁ ሰው አንተ እንኳን አሁን እንደ ልጅነት መሮጥ የምትችል ነው ይመስል አይገርም አንተ ቀላል ነው ይመስል ሰው ጫናት የሚያርጉት አትችልም ሩጫስትል በጣም የሚገርም ነገር ወለድ ጉሎት ውድለት ኳስ አው የጤና ወጥተ እሱን እኮ ነው አሁን የልጅነት አሁን የተዙለ ይወጥ በደረት ተኝተ ጭንቅላት የሚነካ አገር ነበርን እኮ አንድ እናት ነው ይሄማ ቀላል ነው ብላ ተኝታ እንዴት እንሳ እንደዚህ አይነት ነገር አለ ያያረጅ የሰው ልብ ስለማያረጅ ሁሉ ግዜ ማድረግ የሚችል ይመስለዋል አሁን ከዚህ ታሪክ ተነስተን ግን አንድ ትምህርት ተምረንበት ብናልፍ ጥሩ ነው ብዬ ነው ማስበው እኔ ይሄ ታሪክ የሚያስተምረን ብዙ ነገር አለ አሁን ቤቶች ሲታመሙ ሲብተማቸውን አውቀን ቶሎ መድረስ አለብን እዚህ ደረጃ ሳይደርስ ማለት ነው አንዳንድ ጊዜ ዝም ይሉታል ቤቱ ልክ ቤት መታመም ሲጀምር የሚያሳያቸው ሲብተሞች አሉ እነዛን ሲብተሞች የተወሰኑትን ምናልባት ዛሬ አድማጮች ቢጠቅማቸው ቢያስቡት ቢየምወስደውን ነገር ነው ማስቀምጠውና አንድ ቤት መታመም ሲጀምር ምንድነው የሚሆነው መጀመሪያ ከጋብቻ በፊት የነበረው ነገር መከባበር የነበረበት መፈቃቀር የነበረበት አንዱ ለአንዱ ሪስፔክት የነበረበት መቼም አንዱ አንዱን ፈልጎ ነው እርግጠኛ ነኝ ይደብድብሻል ብሎ አይደለም ያገባት እሷም የሚገርም ደብዳቤ ያገኘው ብላ አይደለም የምትጋባው አይደል አዎ በቃ ይወዳታል ይወደኛል በቤተሰብም ቢሆን ተፈላልገው ተነፋፍቀው አንዷን ላንዱ ጥሩ ልብ ስለነበረው ነው ደጋብቻ አይመጡትና ከተጋቡ በኋላ ባህላዊም ይሁን ዘመናዊን ጋብቻ ሰዎች ከተጋቡ በኋላ ቤታቸው መታመም ሲጀምር ትኩሳት ሲይዘው በጊዜ ሊደርሱለት ለልክ ሰው ራሴና ሞኛለሁ ፓናዶል ይዛቸዋል እንዴ ብሎ ቶሎ እርምጃ እየወሰደ ቶሎ ከስር እንደሚታከም ሰው ጋብቻን ካንሰር ደረጃ ማድረስ የለባቸው ጋብቻ ህይወት ያለው ነገር ስለሆነ ያማዋል በጊዜ ከተደረሰለት ከታከመ ይድናል ከታከመ ይፈወሳል በስነ ስርዓት ጊዜ ተሰጥቶት ከተሰራ የሚድን ነገር ነው ህይወት ያለው ነው ይታመማል በዚህ ደረጃ ታሞ እንዲቀርም ያደርገው ነገር በጊዜ ካልተደረሰለት ነው እና የተወሰኑት ሲምፕተሞችን ልናገር የመጀመሪያው አንዱ ላንዱ በጣም ችልታ ካበዛ ትናንት ይወዳት የነበረውን ችላ ማለት ከጀመረ ትናንት ተወደው የነበረውን ችላ ካበዛች ቤት ሰዓት ይዞታል እየታመመ ነው አንዱ ላንዱ አለቃና ገዢ የመሆን ስሜት ከፈጠረ አንዱ አሽከር አንዱ ባሪያ አንዱ ገዢ አይነት የባሪያና የተገዢ የገዢና የተገዢ የጨቋኝና የተጨቋኝ መንፈስ ቤት ውስጥ ከመጣና አንዱ ላይ አለቅነትን ማሰብ ከጀመረ ወንድም ይሁን ሴት ቤት እየታመመ ነው እየታመመ በደንብ አልጋ ወደሚይዝበት መንገድ እየሄደ ነው አንዱ ሌላውን በንግግር መክሰስ ስም ብሎ ዲስካሬጅ ማድረግ ሲጀምር ሲጎዳ በንግግር መወጋጋት ሲጀምሩ በአሽሙር መነጋገር ሲጀምሩ አንዱ ላንዱ ምንም አይነት ጥንቃቄ በሌል በጎደለ ሁኔታ መናገር ሲጀምር ሚጎዳውን ነገር መናገር ሲጀምር ካው ለሞራሉ መጨነቅ መንጠቅ ሲያቆም ይፈልገው ይፈጠርበት ብሎ መናገር ሲጀምር ቤት በደንብ አልጋ ያያዘ በደንብ እየታመመ በደንብ በቃ ግሃፍ ፓርቱ እየሞተ ያለ በሰዓት ነውና ጥንቃቄ ጎደለው ንግግር ሲነጋገሩ እንደገና ደግሞ ገንዘብ ላይ አንዱ የበላይ አንዱ የበታች ሲሆን መደባበቅ ሲጀመር አንዱ ላንዱ ትብብቆሽ ሲጀመር
አንዱ አጥፊ ብቻ አንዱ አባካኝ ተደርጎ የሚታሰብ ሲሆን እንደዚህ እንደዚህ አይነት ነገር ሲሆኑ ቶሎ ቆም ብለው ማሰብ አለባቸው ሰዎች። ቤታቸው መታመም ጀምሯል፣ መታከም አለበት፣ ጥንቃቄ የጎደለውን እርምጃ መሄድ የለበት። እዛው ዝም ብለው ከተውት የሆነ ቀን ነፍስ መጠፋፋት ደረጃ ሊደርስ፣ እንደዚህ ልጆችን የመበተን ደረጃ ሊደርስ፣ ትልቅ ጉዳት ሊያመጣ እንደሚችል መታወቅ አለበት። ተጨማሪው ደግሞ አሁን እሷን የነገረችን ያለው ነገር ጥሩ ነበር የነበረው በዚህ አቅጣጫ እንኳን፣ ግን ብዙ ቤት ላይ አሁን ያየነው ነገር የሴቷ የወንዱን ቤተሰብ መጥላት፣ ወንዱ ደግሞ የሴቷን ቤተሰብ መጥላት ሲጀምር፣ አሁን ተጋብተው እየኖሩ ያሉ ሰዎች እንዲህ አይነት ስሜት ውስጥ ከሆነ ያሉት ቤታቸው ታሟል። በቃ አንድ ሴት የባሏን ዘመዶችና ቤተሰብ ወንድም እህት በጣም እየጠላች ከመጣች ቤቱ እየታመመ ሲሪየስ ፕሮብሌም ላይ የመጣ እንደሆነ መታወቅ አለበት። ባለም የሚስቱን ቤተሰብ መጥላት ሲጀምር፣ እህት ወንድሞች መጥላት ሲጀምር፣ ዘመድ መጥላት ሲጀምር፣ እርስ በርስ ያንቺ ቤተሰብ እያሉ በዛ ቤተሰብ እየተነሳ መነጋገር ሲጀምሩ ቤት በሲሪየስ እየታመመ እንደሆነ መታወቅ አለበት። ስለዚህ ቆም እያሉ ህመምተኛ ከሆነ ቤቱ ትኩሳት ካሉ ልክ ሰው ልጄና ተኮሰው ብሎ ሐኪም ቤት እንደሚወስደው ትዳሬ የሆነ ሲብተም እየታየበት ነው፣ መደባበቅ ሲጀምር፣ ቃላት መመርጥ ስናቆም፣ እንደፈለግን እየለጠፍን መናገር ስንጀምር፣ ሰው መጉዳት ስንጀምር፣ አጠገባችን ያለው ሰውን የሚያስለቅስ ነገር፣ የሚጎዳ ነገር፣ የሚሰብር ነገር፣ ሴቶችም እንደዚህ ያለ ልክ ትናንት ያከብሩትን የነበረውን ባል ማዋረድ ሲጀምሩ፣ ዝቅ እያደረጉ ዲስሪስፔክት ሲያደርጉ፣ እንደዚህ እንደዚህ አይነት ነገር ሲፈጠር ቤት ታሟል ነው የምንለው። ስለዚህ የታመመ ሰው ሐኪም ቤት እንደሚሄድ ሁሉ ያ ቤት እንደታመመ አውቀው ቆም ብለው ባለሙያ ጋር ሄደው እገዛ ማድረግ፣ ቤቱ የሚድንበትን መንገድ መፈለግ አለባቸው። ምክንያቱም ትናንት ወዶ ያገባውን ሚስት፣ ትናንት ወደ ያገባችውን ባሏን በዚህ ልክ ለምንድን ነው የወረደብኝ? ህመም ነው። ስለዚህ ትቆም ብለው ወደ ሚስተካከልበት መንገድ ቢመጡ በጣም ሸላይ ነው። አዎ፣ በጣም መሰረታዊ ነገሮች ናቸው። በተለይ ይሄ እንደ በቸልተኝነት የምናልፋቸው እኮ ናቸው። እነዚህ የነገ ያቀረብካቸው ምክንያቶች ሰዎች ያዩታል በትዳራቸው ላይ፣ ግን በቸልተኝነት ያልፋሉ። በቸልተኝነት ማለፍ ውጤቱ ደግሞ እንደዚህ ነው እንደዚህ። ስለዚህ ስንታመም እኮ ሳንወድ በግድ ወደ ሆስፒታል እንሄዳለን። ምንም ወጪ ቢኖር ጉድጓድ ቆፍረ ምንም ብለህም ትታከማለህ፣ ትዳርም ይታመማል። በቃ ህይወት ያለው ነው ያማል። ኩሳት ይዘዋል፣ ያቀጠቅጠዋል። ካልተደ ከተደረሰለት ይድናል ይድናል። ዝም ካልከው ደግሞ ካንሰር ይሆንና እንደዚህ ከስ ቤቱን ይገለዋል ማለት ነው። በጣም ጥሩ። እሺ፣ ወደ ባለ ታሪካችን ልመለስና ከዛ በኋላ ደግሞ ወደ እንግዲህ እሱንም በሱ በኩል ያሉትን ሀሳቦችም ለመስማት ሙከራ እናደርጋለን። ቀደም እንግዲህ ከቤተሰብ ጋር ያለውን ነገር ነበረ ያነሳሽልኝ፣ ያላችሁን ግንኙነት፣ ያላችሁን ቀረቤታ አንስተሽ ነበረ እና እንግዲህ በቤተሰብ ተጋብታችሁ እንደዚህ አይነት ነገሮች መፈጠሩ በእርግጥ ትንሽ ግር ቢልም፣ አሁን በቀደምም ብለሽኛል ቢሮም ስትመጪ ሁሌ የምታነሻቸው ሀሳቦች አሉ። እኔ ፍቺኝ ወይ ፈታ ወይ እኔ ፍቺ ጠይቅና ምናምን የሚል ነገር እና ምንድን ነው ማለት ትክሰሰኝ እኮ ይህን ሀሳብ ያነሳችሁበት ነገር ምንድን ነው? ንግድ ፍቃድ በስሜ አለ፣ በእኔ ማለት ነው። ሙሉ ውክልና ሰጥቼዋለሁ፣ መሸጥ መለወጥ የሚለው እኔ ግን ያኔ ምንም አላውቅም። በጣቴ ነው ፈርሜ የሰጠሁት። ምን ጉዳት እንደሚያመጣ ምን ውስጥ እንደሚከተኝ አላወቅኩትም። አብረን ነው የምንኖረው። ሄጂ ንግድ ፍቃድ አውጭልኝ አለኝ። ሄጂ ንግድ ፍቃድ አወጣሁለት። የተነገረኝ ነገር የለም። ማብራሪያ እንዲህ ነው፣ ይሄ ነው፣ ይሄ ይመጣብሻል አላሉኝም። ዝም ብሎ ብቻ ንግድ ፍቃዱን ጽፎ ሰጡኝ። ፈርም ያሉኝ ፈረምኩለት፣ ወጣ። አሁን ላይ ዛቻው ምን ሆነ? ቤቱ ቢሸጥም ለይዳ አይበቃም። የሰራውበት ነው፣ የውጭን ንግድ ፍቃድ ነው ያወጣውለት። ሙሉ ውክልና ሰጥታኛለች። ትክሰሰኝ። መስመሮቹን ሁሉ ዘርግቼ ዘርግቼ ትቼላታለሁ። ሁሉ ወጥመዶቹን አዘጋጅቼላታለሁ። ትግባ እዚህ ውስጥ። ይሄንን ከሳኝ ግን በህግም ከሆነ ግማሽ ይደርሳታል፣ በሸሪያም ከሆነ ግማሽ ይደርሳታል፣ በምንም ይሁን ግማሽ ይደርሳታል። ያንን ግማሽ ግን አልሰጣትም። አመንምኜ የሩብም ሩብ አይደርሳትም። ቤቱን ሸጠዋለሁ ብሎ ይሄንን ተናገረ። ለአጎቴ ነው ሽምግልና በመጣበት ማለት ነው። ሽምግልና አጎቴ በመጣበት እሺ፣ የቤት ወጪ
ይሄንን ጤፍም አላስገባም ብለሃል ሽምግልና አጎቴ የመጣው ጤፍ አላስገባም ብለሃል እሱ ግን እኔ ይሄን አላልኩም ብሎኛል አይ እሱ ምስክር ባለበት ስለሆነ ችግር የለም ምክንያቱም ይሄን ልጠይቅ ብትል የምትጠይቀው የምትደርስበት ነገር ነው ብቻ ለግሌ ቢለኝ ማውሻሻትን እንችላለን ግን አንተ ባለህበት እሱ ባለበት ይሄንን አንተ ብትሸመጥጥ ያ ሰው ተታዘብህና ያልፋል ያን 3000 ብሩ አይበቃትም ብሎ ሽማግሌ 5000 ብር አድርግላ ጤፉን አስገባና በቆሎ አስገባና ስሉት ያንን በቆሎና ጤፍ ካስገባውኝ አውጥታ የሸጠችው ስለሆነ በብር ተተምንና ትንገረኛል እኔ በብር 15 ብር ልሰጡኝ አይደለም የልጆች ትምህርት ቤት እርሳስ ያልቃል እሱ ሩቆ ነው ያለው ይኸው በባዶ እግራቸው እየሄዱ ነው እርግንዶ የቤት የላቸውም እና በጣም ችግር ላይ ነው ያለ ነው ይሄንን በታየበት እኔ ስንት ስጡኝ ብል ስንት ትሰጡኝ አላችሁ ለሱ ሽማግሌ ነው ምለው ለላከው ሰማን ይባላል ደውለህ ተጠይቀዋለ ይሄንን ብሎኛል ይሄንን ስለሚለኝ ይሄንን ብሎኛል አለ ይሄንን ብሏል ጠይቃች አምጣ ብሎኛል ቤተሰቡ አንቺን ጠይቀሽ አምጪ ስላለኝ አንቺ ስንት ትያለሽ ስንት ቆረጥልሻል እኔ 20 ብል 20 ልሰጡኝ አይደለም ሰላሳ ብል ሰጡኝ አይደለም ራሳችሁ ይሄ ነው ይበቃታል ግዜው ይሄን አክን ይሄን ነው ኖሮ ኖሯል ይሄ ይበቃታል ብላችሁ ስጡኝ እንጂ እኔ ባፌ አልቆርጥም ብዬ አልኩኝ ወደ ተስተላለፉት ይሄንን ወደ እኔ አጎድጋ አስተላለፉ ሽምግልና እሱ ልይ ብሎ መጣ የኔ አጎት ማለት ነው እሺ ብዬ ላጎቴ እኔ ሽምግልናውን ልይ ብሎ ሲመጣ ይሄው ግን ሁለቴም ቤት አስተዳደረ ንብረትም አካፈለኝ ታውም ሚቀድመው ግዜ ማይሰጥ ሆድ ነው ልጆቼ እየተራቡ ነው ይሄው ከትላንት ወዳ ጎረቤት ነው ምሳይቃው ቋጠረኝ ለአምስት አመት ልጅ የለኝም ልጅቷን ምሳይቃው ቋጥሩልኝ ብዬ ስልክ የለች ማሚ የለችም ብላ ድፎ ዳቦ ቆርጣ ነው የላከችልኝ ልጅቷ የሴትዮዋ ልጅ ማለት ነው የጎረቤቴ እና ይሄን አክን ነው የደረስኩት ልጆቼ በጣም እየተራቡ ስለሆነ ሆድ ግዜ አይሰጥምና ስለሆዱ አልኩኝ አሁን ሰኞ ሳምንት ነው በቃ አጎቴ 7000 ብር አድርግላታለሁ ብሎ ሲል አይ 9 አድርግላት እሺ አይበቃትም ቅድም አውርተን ነበር ከልጆች አባት ጋር መልሽም እንደምደውልለት ነግረው ነበር አሁን ስልኩን ዘጋው አላወቀ ይሆናል እንግዲህ ድጋሚ ግን አሁን እኛ ነን እየደወልንልህ ያለነው ቅድም አውርተናል ምንድነው ያው ቅድም ብያቸዋለሁ ላንቺም ብየሻለሁ ለሱም ብየዋለሁ እርቅማድ ገለልተኛ ነን እኛ ቅድም ባወራነው መሰረት አሁን ማውራት እንችላለን ከዚህ በኋላ ያለው ሐሳብ ትክክል ነው ማገባባት ነው እኛ የምንፈልገውና አንቺ ለልጆችሽ እናት ብቻ ነው መሆን የምትችይው አባት መሆን አትችይም እሱም ለልጆቹ ደግሞ አባት ብቻ ነው መሆን የሚችለው እናት መሆን አይችልም አይደለም ስለዚህ በመሐላችሁ ያለውን ነገር ወደ ኋላ አስቀምጣችሁ አሁን አግኝቻለሁኝ ሄሎ ጤና ይስጥልኝ ሰላም ነው አይደል ሰላም ነው ደህና ነኝ አለም ሰገድ ነኝ ቅድም ያወራሁክ ሰላም ነው አይደል አልሐምዱሊላህ አለን በቅድሚያ በጣም ነው ማመሰግነው እሺ የምር ሐሳባችንን እሺ ብለህ ተቀበለህ ባንተ በኩል ያለውን ነገር ልትነግረኝ ፈቃደኛ ስለሆንክ በእውነት በጣም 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 ከልቤ አመሰግናለሁ እሺ እንግዲህ የልጆች የስምንት ልጆች እናት ናታውን እንግዲህ ታሪኳን እየነገረችን የምትገኘው በዚህ ታሪክ በርግጥ በጣም በብዙ ሺዎች የሚቆጠሩ ሰዎችን ማስተማር ይችላል ግን እኔ ላንተ በመሰረታዊነት ማንሳት መፈልጋቸው 1 2 3 ጥያቄዎች አሉ እነሱን ከመለስክልኝ በቂ ነው ሌላውን ቢሮም ተገናኝተን ማውራት ስለምንችል ማለት ነው ምንድነው በመሐላቹ ያለው ይሄ አለ መግባባቱ ከመጀመሪያውም ጀምሮ ይጠረጥረኝ ነበር ከመጀመሪያውም ጀምሮ አያምነኝም ነበር ብላኛለችና ምንድነው ቀደምን ጠይቂያታለሁ እንደው እንዳያምንሽ ያረገሽ ነገር አርገሻለሁ ይም ብያት ነበር እሷን በርግጥና ምንም ነው የሷ መልስ የነበረው ግን አንተን እንደዚህ እንድትጠራጠራት ያደረገ ትዳሩ ሰላም እንዳይሆን ያደረገው ነገር ምንድነው ብለህ ታስባለህ አንደኛው ይሄ ነው እሺ እየመለስክልኝ እንሂድ ብዬ ነው አይ ይሄ ነገር የሌለ ነው ትርጣሪ ነገር የለም ጥርጣሬ አንተ ጋር የለም በፍጹም የለም በጓደኛው በተለይ በጓደኛው በቅርብ ጓደኛው ራሱ ይጠረጥረኛል ብላኝ ነበር ለጠፋው እንግዲህ የቅርብ ጓደኞቼ ቤተሰቦቼ ናቸው በማናቸው ጠረጥራቱም ውሸት ነው ራሷ ግን ተናገረችው ወጓደኞቼ ለጠፈችው ነገር አለ እንደራስ ጓደኞቼ ያ
ፋንቴ ክለቡ እነሱ እየጠየቁኝ ነው ከነሱ ጋር መሆን ይችላል ብላ ራሷ አስናገረች አለ። እሴቶች ጉዳይም በጣም ብሯ ይዛዋል ይችላል። እኔ የሚያጠው ልጆችን እሺ ከቤት ውጡ ብለሃል አስወጥተሃል? አሁን ብሬክ የለም እንዴ? ልጆችን ትልቀው ልጅ እንግዲህ ትልቋል ልጅ ነው ያልችን ሴቷ ልጅ ከቤት እንድትወጣ ያገቡትን እንዳትገቡ ብያቸዋለሁ። ያገቡትን ነው ያገቡትን ለምን ታት ያጣጥልሽ ያስደብኝ ማለት ነው። አሃ አሃ ያላገቡትን አሁንም በመንስር ነው ያሉ ቤት ነው ያሉ። እሺ የህክም ትከታተላቸዋለህ ትጠይቃቸዋለህ ታገኛቸዋለህ? ምክንያቱም ህክምና ኢቭን እንዳላሳከመው ገንዘብ ካለመስጠቱ ባለፈ ደግሞ ህክምናውን እንኳን እንዲያገኝ ወረቀቶቹ እንኳን እሱ ጋር ናቸው ያለችን ነበር። ምንድነው እዚህ ጋር ያለው ነገር የተፈጠረው ነገር ምንድነው? የተፈጠረው ትልቁ ችግር ውሸት ነው። ውሸቷን ለታን ሲያቁባት ይሄ ወደ እናንተ ይዳልስ አሁን ምክታን ምነቷን አርብ ማረጋገጥ ይችላልው ውሸት ነይ። በጣም ደስ ይለናል። ስለዚህ አሁን ልጆችን ቆይ ላስቲክ አጣንኳኪ ልጆኛ ምን ፈልገው ቀደምን ብያለሁ። በተለይ ልጆች በማንኛውም ሁኔታ መጎዳት የለባቸውም ብለን ነው እናስበው። በየትኛውም ሁኔታ ልጆችህ ልጆች ናቸው አይደል መቼ? ስለዚህ እዚህ ላይ በጣም ለጥንቃቄ ያስፈልጋል ብለን ስለምንገምት ነው። ቀደም በጣም ደስ የሚል ነገር ነግረኛል። እኔ ነገሮች መስተካከል ከቻሉ አብረን ሆነን በሰላም ልጆቻችንን ማሳደግ የምንችልባቸው ነገሮች ካሉ በጣም ደስ ይለኛል ብላል። ይሄ እንግዲህ እሷንም እኛ የባለሙያ ገዛ አድርገንላት የሚስተካከሉ ነገሮች ካሉ ምናየው ነው የሚሆነው። ስጋት አላት። አንተ ደግሞ ያንን ስጋት ቀደም የለም ብለኛል። በተለይ ቤቱ እንዲሸጥ እኔ አልፈልግም የልጆቼ መኖሪያ ነው ብላ አስተቀርብልኝ ይሄን ሐሳብ ላንተ ማቅረብልኝ ነበር። ለኔም ልጆቼ ናቸው በፍጹም ሚል ነገር ነበር ቀደም የነገርከኝ አይደል? አዎ ቤቱ እንዲሸጥ ነው ያለቻለሁ። አዎ ውሸት ነው። እስላከም የተባለም ነገር የለም። ያው በዚህ አናግሬ የሆነ እድል አገኛለሁ ብላ ነው እየለፋቻለች እንጂ ምንም አሁን በኮንግረስ ተናገረች ሁለት ተናገረች ነገር የለም። በአካል አገናኙና አጣውኩ ችግር የለውም። በቃ እኔም እሱን ነው የምፈልገው። መቼም ይሄው በኢትዮጵያ ሕዝብ ፊት ይሄን አውርተናል። ይሄን ያወራውንበት ዋና ምክንያት ምንድነው? እኔ የእውነት እነዚህ ልጆች በምንም አይነት ምክንያት የናንተ ጉዳይ የናንተ ጉዳይ ነው። የልጆቹ ጉዳይ ግን የልጆች ጉዳይ ስለሆነ ይሄ መብታችሁ ሳይሆን ግዴታችሁ ነው። ለዚህ ደግሞ ዝግጁ መሆነ በእውነት በጣም ያስደስታል። በጣም በጣም ያምጥልኝ ልጅያዩ ሰው ነው። ሳይ ደስ ይላል። በቃ እኔ የምፈልገው ይሄንን ነው። የእውነት የእውነት እግዚአብሔር አክብርልኝ አገኛችኋለሁ። ቢሮ ቁጭ ብለን እናወራለን። ቁጭ ብለን ባለሙያዎቻችንን ይዘን ቁጭ ብለን እንነጋገራለን። በእውነት እድሜና ጤና ይስጥህ አገኛለሁ እደውልልሃለሁ። አመሰግናለሁ። እሺ ያው እርቅማ ድመወቃቀሻ ፕሮግራም አይደለም። አንቺ አሁን ደሞ አሁን ሱስተት ነው ስላለ ደግሞ አይ ደሞ ሱስተት ነው እንድትይ ደግሞ አይደለም። ቆይ እሱ ላስቲክ ይጮሃል። እሱ ላስቲክ ይጮሃል። ቆይ ላስቲክ ወረቀት ያርክሽበት ላስቲክ በጣም ይጮሃልና ግድ የለም። አንቺ ደግሞ አንቺ በኩል ያሉትን ነገሮች እኛ እንረዳሻለን። አንቺንም እንረዳሻለን እሱንም እንረዳዋለን። መሃል ላይ ያሉ ችግሮች አሉ። ቀደም ቻለ አንስተሃቸዋል። በተለይ ይሄ ማለት በምንም ምክንያት ልንለያይ በምንም ምክንያት ውስጣችን ቁርሾ ሊኖር ይችላል ባልና ሚስቶች ግን አጨራረስን ማሳመን አዎ ይሄ ማውን ያድማጫጫ ያው የባለ ጉዳያችን እኮ ይሄ ባልና ሚስት ቤት ሁሉ ግዜ አንዳንድ ሰዎች ትዳርን ግጭት አልባ አርጎ የማሰብ ችግር አለ። ባልና ሚስት ሲሆኑ ደግሞ ምንም እንድቀደም እንዳልኩት ንቃቄ ጎደላቸው ንግግሮች ይናገራሉ። ሰው ልብ ውስጥ የሌለውን ተናዶ ይናገራል። የተናገረው ነገር እንደ ፖይንት ይያዝና እንደዚህ ይሆናል። አሁን አድማጭ የባለ ጉዳይን ስንሰማው ያየነው ነገር ይሄንን ነው። አሁን አንቺ ምናልባት ተናደሽ የምትያቸው ከኔ መሄድ አቅቶ ይመሰለ እንዴ ብለው ያልሻቸው ነገሮች ፖይንት ሆኖ ተቆጥረዋል። እሱ እንደገና ደግሞ ሰው ሲናደድ በቃ የሚናገራቸው እስከባባር ንግግሮች አሉ። እኛም ጋስ ላይ መጣ እንደዚህ አይነት ኬስ ባልና ሚስት ጋር ብቻ አይደለም እናትና ልጅ ጋር እራሱ በጣም ጸያፍ ንግግር እናት ልጆቻቸውን ተሳድበው ልጆቹ በጣም ዲስካርጅ ሆነው ይመጣሉ። እንዴት እንዲህ ትለኛለች እናቴ ሆና ብለው ይመጣሉ። እና ስጠይቃት እንዴ እናት ወላጅ እኮ ነኝ እኔ እንዴት ሆናለች ብዬ አይደለም
የተናገርኩት ላይ አስባለሁ ደጋግሞ ፍቺኝ እኔ ደጋግሞ ፈታሻለሁ አንዶ መፈታታሽ ካንተ ጋር ከመኖር ልንገራት ታሪክ ደጋግሞ እፈታሻለሁ ይላታል ያንቺንማ መፍታት ይላል የሆነ ቀንም ይመጣና እኔ ማፈታሻለሁ እንዴ ተፈትቼሽ በተገላገልኩ ይላል ያ ሰው በነገራችን ላይ እሱ ከልቡ አልነበረ ጀስት ሲን በቃ የሆነ ነገር ሲል ብቻ ያቺ ሐሳብናት እንትመጣለች እሷ የሆነት አደረገችለት ሄዳ ፍርድ ቤት መጥራውና መጣችለት ፈታኝ ብላ ያኔ እብድ ሆነ እኔ ያለኝ ዘነት ኬስ አለ ሸርያቱ በሰራተኛ ማለት ነው ይሄ አሁን አንዳንድ ወንዶች በጣም በጥንቃቄ መስማት ያለባቸው ማለት ነው በሰራተኛ ጣልቃ ይገባሉ ሚስቶች እናም ሲጮህ ሰራተኛ ላይ ምናምን ምን ትጮይበታለሽ እንጂ ዝም ብለሽ አያቁም እነሱ ሚስቶች ሲቃጠሉ እንደሚውሉ ሰራተኞቻቸው ሲያነዷቸው እንደሚውሉ አያቁም እና አንዳንድ ባል ዘሎ ይገባል ፋውል ሲገባ አንተ ምን አገባ ትለዋለች ምን አገባ እንዴት አያገባኝም የሰው ሰው ዝም ብለሽ ትናገራለሽ እንዴ አንተ ከሷ ጋር ምን አለ ትለዋለች ጭራሽ እንደዚህ ማካልሽኝ እኔ እኔ ያለው ከዛ ያጠፈቹ ትመጣለች ወይ እሷን ምረጠው የኔን ምረጠላለች የታችን ነው ችግር የለባትም እሱ ተናዶ እንዶም እሷን ነው ምረጠው ይላል ተናዶ ማለት ነው የምር አርጋው ሄዳ ይፈታችሁ ሰው አቃለው ሲሪየስሊ ማለት ነው አሁን ተናዶ ሰው ምናገር ተናዶ ጨርሶ ሰው መነጋገር የለበትም በብስጭት ሰዓት በምንም ታምር መነጋገር የለበትም ዞር ብሎ ሀጠጥቶ አዎ ሰው ተናዶ እየተበሳጨ እየተቃጠለ የሆነ ብሽሽቅ ባልና ሚስት ጋር አሁን ስልኩ ላይ እንደሰማነው እኮ ራሷ ናች እኮ ከፈለክ ብላ ሂድ ያለችኛል አሁን እሷን ብጠይቅ ምናልባት እንደዚህ ያልኩት እኮ የምሬን አልነበረም ነው የምትል ነው እንደዛ ነው አዎ የምር ባልና ሚስት እኮ ይነጋገራል እንደዚህ ንግግር በርካታ ሰዎች ቤት አለ እና ልክ አይደለም አሁን አድባጫች የባለ ጉዳይን በቢሮ ቁጭ ተብሎ ጉዳዩ ተሰምቶ የሷም ተይዞ በሰላም አጨባብጦ ጉዳዩን በእርቅ ማስተካከል ግድ ይላል ምክንያቱም አሁን እሷ ያለቀሰች በነገረች ልክ አይደለም እሷ እንደበት ላይ ቶኑ ላይ ምን ሰማው ይሄ ማለት ችግሩ የለም ይላል አይደለም ችግሩ አለ ችግሩ ግን የሚፈታ ነው ችግሩ ግን ቁጭ ተብሎ የሚነጋጋ በሷ አሁን ባለችው ልክ ቤቱ ተሽጦ ብትንትን ይወጥቶ ምናምን እንዳለችው አይደለም ሰውየው ምናልባት ተናዶ ብሎ ሊሆን ይችላል ግን አሁን ደግሞ ወደ እውነቱ ስትመጣ ወደ መሬት ሲወርድ እንደዚህ የሚያደርግም ሰው አይመስለኝም ቁጭ ብለን ግን በቢሮ የሚሰራ ሰፊ ስራ እንዳለው ጉዳዩ ያሳያል ከስካውን ከመጣችሁት ወደፊት ያለው መቼም አይከብድም ስካውን እዚህ ድረሳችሁበት አጨራረስን መሳመር እንደሚሰለ ነገር መስተካከል የሚችሉ ነገሮች ስለሆኑ እንግዲህ ከባለም በመዋለም ገዛ የሚስተካከሉ ናቸው የሚሆኑት ብዬ አስባለሁኝ እዚህ ላይ እንግዲህ ያው ቸሪ አሁን እያየን ነበር የህክምና ማስረጃዎችን ይዛለች በሲዲም አለ በወረቀትም አለ እኛ ልጆቹ ህክምና ማግኘት ይሄ ግዴታ ጉዳይ ነው ስለዚህ ነገም ቢሆን ከሱ ጋር ተገናኝቼ የምናወራው ነገር ይኖረናል እናወራለን ነገ ካልቻልን ደግሞ ቅዳሜም ቢሆን አድርገ ነው ጊዜ ሳንሰጥ ይህን ጉዳይ እንትንላለን ቅድም የሆነ ሀሳብ ያንሳ ነበራል ይሄ በመሀል ኢሞሽናል ሆነን የምናወራቸው እንደዚህ አይነት ነገሮች ይፈጠራሉ እና እስቲ አንቺ ንገሪው እስቲ ምንድን ነው እንዲሆን የምትፈልግ የነበረው እስቲ ንገሪው የምትፈልግ በልጆቻችሁ ጉዳይ ላይ በራስሽም ጉዳይ ላይ እኔ ሳያገባ ትዳሩን ሳይመሰረት በፊት ሰላም ሆነን እኔ አፈርድሜ በልቼ ጭቃ መብቆቼ ጅማት ክርም ፊቄ ያፈራነው ንብረት በጋራ እንድንኖርበት ልጆቻችን እንድናሳድግ ነበር የኔ ፍላጎቴ ማለት ነው አሁን አልፎ ተርፎ ደግሞ ሌላ ትዳር መስርቶ ሄስ ከሄደ ድረስ እኔ ልጆችን የሚያሳድግበትን መንገድ ቢያመቻችልኝ እና ደግሞ ይሄን ንግድ ፍቃድ ቢዘጋልኝ በስም ያለው ንግድ ፍቃድ ለኔ ፈይታ ነው ቢዘጋልኝ ንግድ ፍቃዱን እንዲዘጋልኝ አንድ ሁለተኛ ነገር ደግሞ ምስቱ ነው ግብቶ ሄዷል 23 አመት አው ስጋት አለኝ አንድ ያጎቱ ልጅ ነው እንደውም ስሙን አልጠራ ምስት ያግባብ ይለሻል አይደል ወይ አው ያግባብ ይያለው ችግር የለም ፈቅጄ ለታለ ታዳ ጥርስ ሌላት ምትመጣ መሰለሽ እንዴ ምትበላኩና ምትመጣ አለኝ ይገባኛል ጥርስ አላት መሆኑን አቃለሁ ነገ ትላንትና ግን አፈርድሜ በልቼ ያፈራሁት ንብረት እሷ እጇን ታጥባ ገፍታ መብላት የለባትም የቱ ጋር እንዳለ ለኔ ድርሻዬን ያሳውቀኝ ይሄ ነው ይበለኝ ማምራቱን ይምራን ችግር የለብኝም ግን ድርሻዬን ግን ይሄ ነው ብሎ ሳይለኝ አብሬ በግባራ አግበስብሼ ልምራ ማለቱ ይሄ አልቀበለውም እምነት አይኖረኝም አንድ ሞታል አንድ ኖራል እምነት አይኖረኝም ነገ ወልዳ ተጨምራለች የሰው ልጅ ናት ሰው ናት እና ስለዚህ የኔ ንብረት 23 አመት አብረን ያፈራነው ንብረት ይሄ ነው ብሎ ይበለኝ ይሄ ነው ብሎ ካላለኝ
በሁለት ቤት ቤትነት አልመራለትም ነው እኔ የኔ ትላንትና በሴቶችም በህፃናትም ጉዳይ ሄጄ ይሄ ነው ይሄንን በየስል በአንደኛነት ምስት ትቀመጥልኝ ንብረቶች አሉኝ ብሎ አስመዘገበ ምን ንብረት አለ አለችው መኪና አለኝ ጂ ፕላስ 2 ቤት አለኝ ባዶ መሬት አለኝ 30 ካሬ ቤት አለኝ አክሲዮን መርካቶ አለኝ እነዚህ ንብረቶች አሉኝ በስሟ ላርግላትና በአንደኛነት ምስት ትቀመጥልኛል እሺ ብዬ ተስማማ ከተስማማው እነዚህን ሰነዶች መች ታመጣለህ አለችው በስማ ዙራ መች ታመጣለህ ስትለው ናሴ 15 አላት ናሴ 15ን ሲሄድ በአንደኛነት ምስት አልቀመጥም ብላ ስላስወራች እነዚህ ንብረቶቹን አላደርግላትም በስሙ አለ ፈርሟል እንግዲህ በአንደኛነት ምስት ትቀመጥ ይሄንን ንብረት በስሙ አላርግላት ብሎ ፈርሞላታል ስለፈረመላት እሺ ብዬ ሲሄድ አይ ወሬዎቹን ስታዋራ ወሬውን ስሰማ በአንደኛነት ምስት አልቀመጥም ብሎ አላለች አላልኩም አልኩኝ ምስክርህን አምጣ አለችው ምስክሩን ለሐሙስ ቀጠረችው ሊያመጣ አሁን ሐሙስን እኔ ሲሄድ ቤት ልቀይር ነው አላት አሁንም ሰኞውን ቀጠራት አሁን ሰኞውን ሲሄድ ደግሞ ታሚሜ ያክን ቤት ገብቻለሁ አላት እሺ ብዬ እንደገና ተመልሼ ቤት ስመጣ ያንን ታሚሜ ቤት ተኝቻለሁ ያላ ሰውዬ ግቢ ውስጥ በመኪና ቁጭ ብሎ ጫቱን ይቅማል ስመጣ እንደወልኩላት ይኸው ታሚሜ ያለው ያለሽ ሰውዬ ግቢ ገብቶ ጫቱን እየቃመ ነው እኔ ያላልኩት ነገር ነው ንብረቱን በኔ በስሜ ስለማያደርግ ፈልጎ ነው እንጂ ለዛ አይደለም አሁን እኔ በስሜ ያርግልኝ ብላ ካለች ንግድ ፍቃዱ ይዘጋልኝ ብላ ካለች የግድ ከክሳ ንካዋና ውርዳ ንብረት መካፈል አለባት አለ እኔ የምከሰው የለኝም ጠበቃ ምገዛበት የለኝም ወጥቼ የምወርድበት የለኝም አልኩት ባጎቴ ፊት ብዬ ስለው የጠበቃ አይኔ ልስጣት የታክሲም እኔ ልስጣት አለ አጎቴ ፊት ለወንድሜም እንደዛው ነው ያለው ለወንድሜም በግል ይሄንን ብሎ ተናገረ ይሄንን ነው የሚለው እኔ አሁንም ምንድን ነው የምትይው ጥያቄ ብላችሁ ካላችሁኝ እኔ በአንደኛነት ምስት ይምራኝ ግን 23 ዓመት የለፋውበት ንብረቴ የቱ ጋር እንዳለ ያሳውቃል ይሄ ጉዳይ ይቅርታ አሁን የሰማነው ሰው ድምጽ እና የሷ ንግግር ላይ ያሉት ቶኖቹ ራሳቸው ትርጉም ስለሚቀይሩ ማለት ነው አንቺ በመታስቢው መጠን ልክ እንደዚህ ጅል ሰው አይመስለኝም በጣም ብልህ ሰው ይመስለኛል አልፎ አንቺ እንዳልሽው ለበላተኛ ንብረት አውቶ የሚያሰጣ ሰው አይደለም አንቺ ብቻም አይደለም የለፋሽው ሰው የለፋበትን አልፎ የሚጥል ሰው አይደለም መስልክ የሰማ ነው አሁን ምንድነው የተካረረ ነገር ውስጥ መግባት አሁን ያንቺ ይኸውልሽ እኔ ከልምድ ማለት ነው እውነት ይዘሽ የምትሸነፊ ሰው ነው የምትወኝ እውነተኛ ነሽ ግን አትሸነፊ ለምን መሰለሽ ትርጉሙ ቶኑ የምትናገሪያቸው የንግግሮች ቶኖች ሁሉንም ሰው ኦፌንድ ሊያደርጉ ይችላሉ ባል ደግሞ ሲሆን ይብስበታል ገብቶሻል ትናንትና ያለውን ሐሳቡን የቀየረበት ምክንያት አካሄድ ነው አሁን አካሄዱ ላይ እሱ ቢናደድባቸው ነገሮች ከሆኑ አሁን አንቺ የምትይውን ነገር የሚያደርግ ሰው እንደሆነ ይስማኛል ግን ጊዜ ወስደን በቢሮ ምን አወራበት አይ እንነጋገር ይሄ ግዴታ ነው ይሄን እንነጋገራለን አንቺ ያልሽውንም ነገር እናቀርብለታለን ይሄንን እሱ ምን እንነጋገር ነው እርግጠኝነት ነው አሁን ተሰራው ይላል አለምዬ ለምን ከም የሆነው ነው ነገር ቁጭ ብለን سنሰራው የሚሰራው ነገር ነው አሁን እሷ የውላ አንደኛ ባሏን ተነጥቃለች ይሄ ራሱ የሚፈጥረው ሳይኮሎጂካሊ ፕሮብሌም አለ ኢሞሽናሊ የሚፈጥርባት ነገር አለ እዚህ ይሄ ፍጥን እንዲል በፈለገች ቁጥር እሱ ነው ፍንድ ያደርገው አስቦ የሚያደርገው ነገር ተጨቅጨቀ ስታረገውና አስበ ስታረገው ልዩነት አለው በርግጠኝነት የስምንት ልጆቹን እናት ለመጣል አይደለም ንዴት ውስጥ ያለ ጠይቀው ይሄንን ካላለን ይዋሽቻል በብስጭት በጣም ባናደደችው ቁጥር ሪቬንጅ ውስጥ ነው ያለው እንጂ ይሄንን ባለመፈለግ አይመስለኝም እሱ አሁን ልጅዋ እንዲታከም ትፈልጋለች የሱም ልጅ ነው እኮ ገብቶ በጣም ባጠፈ እንትን ባለች ቁጥር እሷን ያገኛት ስለይመስለው እንትን ያረጋዋል ስለዚህ ረጋ ብሎ ቶሎ ለልጃቸው መድረስ ህክምናውን ቶሎ ማድረግ ከዛ ቀስ ብሎ ደግሞ ጊዜ ወስዶ መስራት አሁን አንዳንድ ሰዎች ደም መራራ የሚባሉ ሰዎች አሉ በቃ የተናገሩት ሁሉ ወደ ጠብ የሚሄድባቸው የተናገሩት ሁሉ ወደ ጦርነት የሚሄድባቸው ልዩ ትርጉም የሚሰጥባቸው ከነሱ ደግሞ አንዱ አሷን መጥፎ ከሆነ አይደለም ብትናገራቸው እውነት ሆነ ግን ሰው ጋር ሲደርሱ ትርጉሙ ሌላ አይደለም በቃ እንደዚህ አይነት ፕሮብሌም ነው ያለው እና ቀስተ ብሎ የሚሰራ ነው አሁን አንቺ ብዙ ባትናገሪ ነው የሚሻለው ለምን በቃ ትርጉሙ ስለሚታወቅ ማለት ነው በቃ ያሽው እውነት ይዘሽ ቁጭ በይ ጊዜ ይወሰድ ጊዜ ይገዛ ሰውየውም ከንዴት ይውጣ
የሚያናድደውን ነገር አታድርጊ። ያናገኘዋለን እኔ አሁን እሱ የሚያስቀይመውን ነገር ሰው እንድታገኝማት የማይፈልጋቸውን ሰዎች አታግኚ። ረጋበልና ይሄንን ጉዳይ ከሱ ጋር እንደጀመራችሁ ቁጭ ብላወራው። በርግጠኝነት እሱ ራሱ አንጠልጥሎ ወስዶ ያሳክማል። በርግጠኝነት የቤቱን ነገር አሳልፎ ሜዳ የሚጥል ሰው አይደለም። ሰብስብ አርጎ ይይዛል። ቀስ ብለን ደግሞ ያያየን ይስተካከለው እናስተካክላለን። አዎ አዎ። አይ ጊዜ ማንሰጠውም። ነገ ሂጅ ያገኘዋለሁኝ። ቸርዬ ወደ አንተ ሐሳቦች ልመለስና ከዛ ወደ እሱ ለማጠቃለያ እንሄዳለን። እንደው ያው ቀደም አነሳናቸው በተለይ ምልክቶቹ በጣም በመሰረታዊ ደረጃም በብዙ ነገር ፕሮብሌም እኮ አለብንኛ። አሁን አድማጮችም ሊሰሙት የሚገባው ነገር ሁላችንም ያው በጤንነት እንኳን ደረጃ አይተከውን ሐኪም ቤት ከርመ ነው ይላል። ትንሽ እየቆሰለ ዝች ጋር ያለ ሄዶ ሰው ቶሎ መስተካከል ሲችል ክንዱን እጁን በሙሉ እግሩን እና የሚያሳጣው ነገር ህይወቱን የሚያሳጣው ደረጃ ሲደርስ ካልታዘለ ሐኪም ቤት አይሄድ። ቼክ አፕ አናቀ አይኖ ችግራችን ችግራል። ግን ችግሮች ሲሰሙን ቶሎ ለህክምና የሚረዱን ሰዎች ከሁሉና እናቀምኩ እማናቀውን ነገር የሚያቀሰው ጋር ወስደን ቶሎ አሁን በህክምና ውስጥ ያሉ ሰዎች እኔ ሲነግሩኝ አብዛኛው በተለይ ትልልቅ ሰዎች የድሮ ሰዎች ብቻ እኔ ያመኝ ምናን ብሎ ጥርስ ነክሰው እያሉ የታሹ ይቆዩና መጨረሻ ደረጃ ሲደርስ ነው የሚወዱት። የት ከርመህ ነው ይላል ሐኪም ይናደዳል። በጊዜ መስተካከል የሚችል ነገር አንደኛ ደረጃ ላይ ሶሉሽን ሊሰጥበት ሲችል የት ከርመህ ነው ይባላል። በስጋም ስንታመም ማለት ነው። ቤትም እንደሱ ይሆናል። እስከዚህ ደረጃ አንዱ አንዱን አብጠልጥሎ አደባባይ ላይ እስኪያሰጣው ድረስ የሚያደርስ አይደለም። በተጋቡ ማግስት አሁን የትኩሱ ቤት ተግዳሮት ቢልኔ ትሬኒንግ ጀምሬያለሁ። አሁን ትኩሱ ቤት ላይ የሚፈጠሩት ችግሮችን ቶሎ በጊዜ መንቃት አለባቸው። ትናንት ተዋደው ቀሙሉ ጊዜ አልበቃ ብሏቸው እንደገና ሌሊት በስልክ ጨምረው ሲያወሩ የነበሩ ትናንትና በቴክስት በጣም ሲያወሩ የነበሩ ጊዜ በመሰጣጠት በጣም ያምኑ የነበሩ አጠረብን ጊዜው በሳምንት ሁለት ቀን ብቻ ቆይ በቃንም ያሉ ሰዎች ጊዜ ሲሰጣጡ የነበሩ ራት መብላት ሻይ መጠጣት አብሮም ጊዜ ማሳለፍ አንዱ አንዱን ማድመጥ የነበረ ምርጥ ጊዜ የነበራቸው ሰዎች በቃ አሁን አብረን ኖራለን ብለው ከገቡ በኋላ ያንን ሪስፔክት ያንን መከባበር ያንን መፋቀር ያንን ነገር እየቀዘቀዘ ነገ ሌላው ተቃራኒ ነገር መሆን ሲጀምር ቆቆም ማለት አለባቸው። ቤታችን ታሟል ማለት ነው። የትናንትናው አንዳችን አንዳችንን መረዳት ጠፍቶ ሚስ አንደርስታንድ ሲበዛ ምን ለማለፍ ፈልገ ነው እንዲምትለይ መባባል ሲጀምር ግን ትናንትና ስናከብራቸው የነበሩ ወላጆቻችንና ቤተሰቦቻችንን መናናቅ ስንጀምር የባል ቤተሰብ የሚስት ቤተሰብ መሰዳደብ መስደብ ስንጀምር ማንጓጣጥ ማዋረድ ስንጀምር አንዳችን ለአንዳችን ቦታ ሳንሰጥ ምንንም ሪስፔክት አጥተን ንጽህናችንን መጠበቅ ስናቆም ቤታችንን በስርዓት መያዝ ስናቆም ስናበለሻሽ ይሄ በሽታ ነው። ቤቱ ታሟል። አሁን ማን እንዲመጣላቸው ነው ቁጭ ነው የሚጠብቁት? ትናንት ያከብራት ትናንት ይወዳት አፍቅሯት ያገባት ሴት ዛሬ ስታስጠላው ምን ይሆንኩ ነው ብሎ የሚያስቡ ታመመ እኮ ቤቱ ምንድነው የሆነው? የኔ አይን ምን ሆነዋል? ሚስቴ ለምንድነው እንደዚህ ማያት? ባሌ ለምንድነው እንደዚህ ማዋራው? ለምንድነው እንደዚህ ናቅኩት? ትናንትና ላቅፈው ናፍቀ የነበረውን ሰው ዛሬ ራቆቱን አሳልፎ እግዚአብሔር ሲሰጠኝ ለምንድነው በዚህ ልክ የወረደብኝ ብለው መጠየቅ አለባቸው። ቤት ሲታመም እንደዚህ ነው የሚሆነው። ትልቅ ደረጃ ደርሶ አደባባይ ላይ እንደዚህ እስኪወጣ ድረስ መጠበቅ የለበትም። ዛሬም አድማጮች ሊሰሙት የሚገባ ነገር በትዳር ውስጥ ያሉ በተለይ ቤታቸው የታመመባቸው ሰዎች በጊዜ እርዳታ ወደሚያገኙበት ቦታ ቢሄዱ ቢመካከሩ። ምክንያቱም ሲያብሱት አንዷ ለህክምና ራሱ የማይመች ይሆናል። አልሄድም ይላል። በቃ ኦልሬዲ ያንን ነገር አዳብት ያደረገውና አልሄድም ይላል። ከዛ በሽታ ወደ ትዳሩ ወደ መግደል ያደርሰዋል። እና በጊዜ ሁሉም ሰው ጊዜ ሰጥቶ ጆሮ ሰጥቶ የሚፈጠሩትን ሲምፕተሞች አይት ያረጋ ኦኬ እቺ ነገር እኮ ተበላሽታለች ባሌ ምን ሆኖ ነው እንደዚህ ይከፋው እንደዚህ ቢስ አንደርስታንድ ያረጋ ምን ሆኖ ነው ስለዚህ ምን ያበላሽውት ነገር አለ ከትናንትና ቶሎ ብሎ ማስተካከል ሚስቴ ምን ሆኘ ሆነና በዚህ ልክ ነው እንደዚህ ማየት የጀመረችው ቆም ብሎ ማስተካከል ከዛ ደግሞ ወጣ ያሉ ደግሞ መነጋገር ቁጭ ካረከው ግን እንደዚህ አይነት ግድንግድ ችግር ይሆንና እንደዚህ ይሄ ትልቅ ትንሽ እኮ በሽታን ትንሽ ሆኖ ብትረዳ ብታስተካክለው ነው የሚሻለው። ጋግሪ እኮ ነው በኋላ ትልቅ ሆኖ ቆረጣ ላይ ሲደርስ ለምን እንሄዳለን? በጊዜ ሁሉም ቤቱን ቢያይ። ምክንያቱም ዛሬ የሰሙት የባለ ጉዳዮች የዚህ እነዚህ ባለ ጉዳዮቻችን ታሪክ የነሱ ታሪክ እንዳይሆን
ዛሬ ቆም ብለው የተደባበሩ ባልና ሚስቶች ነገሮችን ማስተካከል ቢችሉ ባለሙያ ጋር ቢሄዱ መረዳት ቢችሉ ለማስተካከል ጊዜ ቢወስዱ እልህ መጋባት ምንም ስለማይጠቅም በትዳር ውስጥ ማንንም ማንንም አያሸንፍም። ስለዚህ አንዱ አንዱን ለማሸነፍ እየተንደረደረ ከሆነ ያለው ቆም ብሎ ቢያስብ ማስተዋል ቢችል ቤቶችን በጊዜ ወደርሰንላቸው መፍቴ መስጠት እንችላለን። አንዱ ላንዱ ትግስት ሲያጣ እናንተና ያው ሁሉ ታግዞ ይቆመ ሰው እኔኩ ትግስት የነበረን ትግስት እኮ ምጮኝነት ላይ እኔ ነገር ያለው አይደል ያ እኛ ሹሃዳቦ ድሮ ቀጥራኝ ማለት ነው 6 7 ከሩብ ቀጥራኝ 12 ከሩብ ተመጣለች እንግዲህ 6 ይጫም ማስጠርግ ስመላለስ እንደምትመጣ አርግጠኛ ሆኜ እንደዛ ታገሳት የነበረች ሚስቴ ናት። ዛሬም ያንዳንዱ ሰው ታግሶ ጠብቆ ምናምን ያገባው ሰው እኮ እንጂ መቼም ልፍለፈው ይስድቡ ደስ ሲል ብሎ ማንንም ማንንም አያገባም። የነበረ መታገስ የነበረ መፋቀር የነበረ ይቅርታ የነበረ መቻቻል አይደል የነበረን መተው ነገሮችን ተነጋግሮ ተላቅሶ ማስተካከል የነበሩ ነገሮች አሉ። ዛሬ እነሱ ነገሮች ጨርሶ ሲጠፉና ባዶ ሲሆኑ ምንም እንዳልተፈጠረ ወደ ቤት እየገቡ ለመተኛት ማሰብ ቤቱን እንደሚገለው ነገ ልጆቹ መላጅ አልባ ሊያረጋቸው እንደሚችል የነገ ልጆቹን ህይወት ሊያበላሽ እንደሚችል ማሰብ አለባቸው። ትግስት ያጡ ባልና ሚስቶች አንዱ ላንዱ ትግስት ሲያጣ ፍቅር ሲያጣ ይቅርታ ሲያጣ ልብ ሲያጣ አንዱ አንዱን ማለፍ ሲያቅተው እንደውም ነገሮችን እንደው እየተከታተለ መንቀስ ሲጀምር በቃ ክሪቲሳይዘር ሲሆን እንከን ፈላጊ ሲሆን ያ በሽታው የበሽታው በቃ አናት ላይ ሲወጣ ነው እንደሱም ይሆነው የሚስቴን እንከን ቤት እጄ እንከኗን ብቻ ስፈልግ ማለት ነው እንዴ እንደሱ የሚባል ነገር የለም። ስለዚህ እንደሱ አይነት ችግር ውስጥ ያሉ ሰዎች የሚስቶቻቸውን እንከን የሚስቶቻቸውን ችግር የባሎቻቸውን ችግር እንከን እየፈለጉ ብቻ እያወጡ ኔጌቲቭ ነገር የሚነጋገሩ ሰዎች ቤታቸው ታሟል ኃይለኛ በበሽታ ላይ ነው ያለው ቶሎ ይታከም ይሄንን ማረክ ካልቻሉ ቤቱ ራሱ ይተፋቸዋል አይችልም እንደዚህ አይነት ነገር አያስተናግድ እና በጥንቃቄ ነገሮችን ቀስ ብለው ቢያስቡ መልካም ነው። እንግዲህ የባለ ጉዳዮቻችንን ታሪክ ስናቀርብ በዚህ ጉዳይ ውስጥ ነገ ሌሎች በሽተኛ ሆነው እንዳይመጡ መማሪያም እንዲሆን አሁን የነዚህም ሰዎች ቁጭ ተብሎ የሚሰራም የሚስተካከለው ተስተካክሎ የሚደረስለት ነገር የሚደረግለት ነገር ሁሉ ይደረግለታል እኮ ቤትም እኮ ሰው እኮ አይሞት እንዳይሞት ነው የምታረገው ከሞተ በኋላ እኮ ተቀብረዋል። የቀብር ስርዓቱንም አስተካከለ እኮ አንድ ነገር ነው አይደል እንዴ? ስለዚህ ረጋ ብሎ ነገሮችን ማየት ዛሬ ባለትዳሮች ቤታቸው ትኩሱ የበረደው 25 ምን 48 አመት ታሪክ አለኛ ቢሮ ልጅ ያዩ ሰዎች በቃ ኬዝ ሆኖ ይመጣል አለ። ስለዚህ ሰው በህይወት እስካለ ድረስ ሊያመው እንደሚችል ሁሉ ትዳርም 10 ሆነ 20 ሆነ አሁን አለፈ የሚባል አይደል ባልተጠነቀቀን ይታመማል። የታመመውን በጊዜ እየደረስን ያከምነው ያስተካከልነው ምን ሄደው እንጂ አንድ የገብተናል ብለን ምን ተኛበት አይደለም ንቁ ሆነን ምን ከታተለው ሲታመም እናከመው ችግሮች አሉኮ በደባበሮች ይፈጠራሉ ስሜት ወላይ ወታች ያለ የሆነ ልዩነቶች ይፈጠራሉ ሚስ አንደርስታንዶች ይፈጠራሉ እኔ ስለማትወደኝ ነው ስለማታከብረኝ ነው እንደዚህ ብትናገረኝ አይነት ነገሮች ይፈጠራሉ ንቀት ይመስለዋል የኔነት ስሜት ያድርባቸውና ማንንም ውጪ የሚያከብረውን ሰው ሚስት በደንብ ዘርጥጣ የምትናገረው ብቻኛዋ ሴት ሚስት ናት። ልክ የውጪውን ክብር ፈልጎ ቤት ሲገባ እንደዚህ አይነት ስሜቶች መፈጠራቸው አይቀርም። ስለዚህ ሚስትም እንደ ልቧ የምትናገረው ንቃ ሳይሆን የኔነት ስሜትም እንደሆነ አስበው ረጋ ቢሉ ሚስቶችም ባሎቻቸው ሲናገሯቸው ንቀት ሳይሆን የኔነት ስሜት እንደሆነ አስበው ይናገሩ ቢጠነቀቁ በጣም ጥሩ ነው ነው ማለት። እሺ መልክቶች አሉ አይ የዛሬው አንድ አስተያየት አንድ ቁጥር መጥቶ ነው 0975 ብሎ የሚጀምር ስልክ ድምጽ ይረብሻል ሌላ ኦኬ ፌስታሉን ታዩ ድምጽ ይረብሻል ሌላ ባሏ ላይ ስላገባ ተሰምቷት ኦኬ እኛ ፌስታሉን ቀደም ያልኩት ያው ለአድማጭ በጣም ይረብሻል ድምጹ ይሄን አሁን ወረቀቱ ልታሳይኝ የነበረው ጊዜ ያው ነያቻለሁ ወረቀቱን አንቺ ድጋሚ ልታሳይኝ ፈልገሽ ነውና ያ የላስቲኩ ድምጽ ደግሞ ሬዲዮ ላይ ሲሆን በጣም ይረብሻል ፌስታሉን ታዩ ያልኩሽ ለዛ ነው አድማጮች በዛ ዲረዱት ነውና ምንድነው እንደ ተረዳናት አላሰበም ወይ አላሰበች ብቻ አድማጭ ተጎዳው ብሎ እናንተ ጋር የሚቀርብ ሰው እኮ ውሸትም ያወራ እውነት እናንተ እሱን ትሪት ማድረግ ነው ትልቁ ስራችሁ አዎ እኛ ይሄ እኮ ነው ስራችን ይሄን ለሷም እናደርገው ይሄንን ነው ግን
ምንም ነገር ተደባብቆ ማለፍ የለበትም። ምክንያቱም እኛ ምን ፈልገው ከነዚህ ባለ ታሪኮች ጀርባ ሌሎች እንዲማሩ እንዲድኑ ነው። ለሁለቱም ወገን ያለው ለሁለቱም ወገን ይሄንን ነው የምናደርገው። እዛው ደመሬት ይወርዳል ትክክ ሳይዳ ይያዝም። አሁን ለፍቴ ይፈልጋል። ግን አሁንም እንትን ምለው እናንተ ጋር የመጣውበት ምክንያት ይሄንን ሁሉ አመት በሽማግሌ ስለተጠቀምኩኝ መፍቴ እናንተ ጋር አገኛለሁ ብዬ ነው እናንተ ጋር ስሮጥ የመጣሁት እንጂ ይሄን መታሸቱን ይሄን ሰላሜ መታወቁን አዛው ቤትም ሆኜ መታሸው ነው። ግን እኔ ወደ እናንተ የመጣሁት ምን መፍቴ ትሰጡኛላችሁ? ሰላሜ በምን መልኩ ይመጣል? አሁን ልጆቼን እየመጣ ይመታል። አሁን አልፈው በቀደም 15 ቀን ነው ጣቢያ ሄዳ ልጄ ከሳዋለች መጥቷት ማለት ነው። ጮሄ ፖሊስ መጥቶ ይዞን ሄዷል። ለምንድን ነው የመታሃት ሲባል ዝም ብላ አፍጥጣ ስታይ ለእናቷ ለታገስ ስትመጣ ነው የመታወት ብሎ በሴራሚክ ነው ማጸኗን ያለው። ልጆቼ አጠቃላይ ታሟሉ፣ በሽተኛ ናቸው። ምክንያቱም አንዷን እነስራታል ጭንቅላቷን ከግድግዳ ጋር ያጋጭ በሽተኛ ናት። አንደኛውም እንደዚሁ ጭንቅላት ይላል። ልጆቼ ጥያቄ አሁን ግዴለሽ አሁን የሱን ወንጀሎች እኔ አሁን አግብቶ ሄዶ ነበር። አንደኛ ሰላሜን ነው የምፈልገው፣ ሁለተኛ ልጆቼን እንድቀልብ ነው። ልጆቹን እንዴ አይ አሁን ተረጋግኝ አሁን ታመሙ እንዲታከሙ ነው። እኔ ንብረቱ እኛን ስሚን አሁን እሱን የሱን ነው ልጅ። አሁን ይሄ ፖሊስ ጣቢያ አይደለም፣ አሁን ያለነው እርቅ ማድ ላይ ነው። እርቅ ማድ ደግሞ ማለት አስታራቂ ሐሳቦችን ለምናወራበት እንጂ ጠቦች የሚያባብስ ነገር የምንነጋገርበት ቦታ አይደለም። አሁን አንቺ እሱን በከሰስሽ ቁጥር እሱ ደስ እንዲለው አይደለም ሊለው አይችልም። ገብቶሻል? ያለው ነገር ውሸት ነው። ግን ትክክል ትክክል አይደለሽም ይያልንሽ አይደለም። እሺ ገብቶሻል? ያንቺን ትክክል ሊሆን ይችላል ያሽው፣ ግን እርቅ ስለሆነ አሁን የመጣሽው መፍትሄ አይደለም። መፍትሄ የሚያመጡ ለሐሳቦች ካንቺ ማፍ ውስጥ ሲወጣ የምትናገሪው ነገር መፍትሄ ሊያመጣ የሚችል ቢሆን ጥሩ ነው። ገብቶሻል? ያኛውን አካል የሚያናድደው እንዳይሆንና መፍትሄ እንዳናጣ አንድ ያ ነው። ሁለተኛ እኛ ምክንያቱም ልክ እንዳንቺ አድማጭ አንድ ይሄውን እዚህ ጋር ቴክስት ላከው ወይ ላከችው አድማጭም አልተረዱትም ብዬ አስባለሁ። እኔ ያለ መትርቅ ማድን ከታተል ነበርና ተጭናችዋታል አይነት ስሜት ቴክስት ነውና ኖ እኛ ያንቺን ሀዘን ያንቺን ለቅሶ ያንቺን ችግር ደግሞ ተረድተን እኛ የቻልነው እናረጋለን። በህግም በሰላም በፍቅሩም በቃ እንደዚህ በሰቁጭ አድርገን አወያይተንም አው ከዛ በዘለለ ደግሞ ችግር የለም። ከዛ በዘለለ ደግሞ ችግር የለም። ለእናንተም ለስለስ ብሎ እንደቀረበ አስተዳድራለሁ አኖራለሁ ልን ነው። እኔ ደግሞ አስተዳድራለሁ ያኖራለሁ ስል 23 ዓመት ያላገኘሁትን ሰላም ዛሬ እዛ ጋር ሄዶ ሰላሜን አገኛለሁ መጥቶ ሰላም ያገኝልኛል ፈጽሙም አላስበውም ማላስበው ታሪክ ነው። ይኸውልሽ ይሄ ነው ችግርሽ። አሁን አንቺ ይኸውልሽ በጣም ይቀጣ አላስበው ነው። ምክንያቱም ምን መሰለሽ እዛ ሄዶ የሚፈልገውን ነገር አድርጎ መጥቶ ማለት ነው እዚህ ጋር ስህር ሰራችብኝ፣ ወንድነቴ ሞቷል፣ እንደዚህ ገድላኛለች፣ እንዲህ ገድላኛለች ብሎ ነው ከቤት ሲወጣ ይሄን ስም ሰጥቶኝ ነው የሄደው። ሲሄድ ማለት ነው አዛ ሲሄድ አለ ታክሜ ድኛለሁ ወደ እሷ ጋር ሲሄድ አለ። እኔ ጋር ሲመጣ ስታከመ ወይስ ያንን ስህር ፈታውለት? አልፈታውለትም እኮ ያም ስህር እንዳለ ነው ያለው። ታክሞ መልዳና ያንን ስም ሰጥቶኝ ነው አቁሽሾኝ ነው የሄደው። ሲሄድም ማለት ነው ለሽማግሌ ተናግሮ በሚዲያ ተናግሮ በሞላ በልጅ በትንሽ በትልቅ ነው ይሄን አቁሽሾኝ ነው የሄደው። ይሄ ውስጤ ግን በምን ይጠራል? መቼም አይጠራም። መቼም ቆስላል፣ ውስጤ በጣም ቆስላል። እንደ ቆሰልኩ ግን እኔ እንጃ ወላሂ። የተረዳችሁን ግን አይመስለኝም። ይሄን በጣም ቆስላል። አሁን እናንተ የማስታረቁን ሂደት ነው አይደል? አይደለም የኔን ቆስላል እሱን አይደለም። እዩት ውስጤን ገብታችሁ እኔ ቆስያለሁ። በቃ እሱን ነው እኛ የምንፈልገው። አንቺን ማዳን ነው እኛ የምንፈልገው። አየሽ ልሽ ይድናል። አሁን እኮ አንቺ እሱ ላይ ነው እኛ የምንሰራው። እሺ አንቺ ጋር አሁን ጥያቄ የለውም። እኛ አሁን አንቺን ማገዝ ነው የምንፈልገው። እሺ እሱ ያልገባው ነገር እኛ እኮ ገባን። ያንቺ ቅንነት ያንቺ ንጽህና ብቻ ደመ መራራ መሆንሽ የምትናገሪው ትርጉሙ እንደሚበላሽብሽ እኮ አወቅን። አሁን እያልን ያለ ነው አሁን አንቺ የምትፈልጊውን ነገር ማግኘት እንድትቺ። አሁን 23 ዓመት ተናግረሽ ያልተለወጠ ነገር በእርግጥ እንዳልሽው ነው አይለወጥም። ግን እንደሱ ደግሞ ተስፋ ተቆርጦ አይደለም ይሰራው። ይሄ ስራ ሙያ ውስጥ ስለሆነ ያለ ነው። እኛ ያንቺ ስሜት ገብቶናል። መጀመሪያ አንቺ ዳኝ ውስጥሽ ከባለሙያ ጋር ቆይታ ቁጭ ብሎ ከእልህ ነፃ ሆነሽ ከብስጭት ነፃ ሆነሽ ከለቅሶ ነፃ ሆነሽ በትክክል የሚያስፈልግሽን ነገር አውቀሽ እዛ ላይ መፍትሄ እንሰራለን። ተረጋጊ። እኛ ይሄንን ነው ይላል። እኛ ቀድሚያ ይሉሽ ከሁሉም በፊት ያ ማለት አልተጎዳሽም ማለት አይደለም። ያ ማለት አላዘንሽም ማለት አይደለም። ያ ማለት አላለቀሽም ማለት አይደለም አይደል?
ግን ከዚህ ተወጫለሽ ያገቡትን ልጆች ሰው በዚህ ልጅ ይረባረባል ያለክሳል ይሄ ልጅ አረፋ እየደፈቀ ያንቀጠቀጠው ነው ተሸክመን ይወሰድ ነው አገር ሙሉ ለዚህ ልጅ ጮኋል እሱ ግን አንደኛውን የልጄን ባል ጠርቶ ቤት እንዳይገቡ ምስትና ሰሚራ ቤት እንዳይገቡ ብሎ ያገቡትን ልጆች ዳራው ጥቶ እንደገና እንዳይገቡ ብሎ ያግዳል ምክንያቱ ልጁ ይሙት አላወቀ ይዳን አላወቀ እንደገና ቤት ገብቶ ይኸው አራተኛ ወራችን ነው ከልጆቼ ጋር ቤት የተገናኘ ነው አግቷቸው አይገቡ እኔ ማለትም አትግቡ አትግባባት እናንተ ካኮረፋችኋት ወንድምዮ ማለት ነው እናንተ ካከረፋችኋት እናንተ ካደማችሁባት ለወንድማችን አጎብድዳ ታድራለች አጎብድዳ ስለምታድር እናንተ አኩርፏት እናንተ አግሏት ብላችሁ ከልጆቼ ጋር መነጋገር ያቆምኩ አራት ወር ነው ወላሂ አላህ በሚያየው ይህንን ውስጥ በውስጥ ለእናንተ ሲቀርብ አንድ ቅበተ ቅቤ ነው አሁን ነገ የምታገኘው ቅቤ ነው ብር ሲሰጥ ደግሞ የታሰረውን ይስጥህ እንጂ ፈቶ የማይሰጥ ለእኔ ግን አፈር ድሜ የበላው በዚህ ፎቅ ቁጭ ብዬ ብለምን ጨርቄን ብጥል ማን የት አለሽ ይለኛል ማን አመለኛ ሌላ ነገር ሌላ ስም ይሰጠኛል እንጂ ማን ነው እኔ በዚህ ቤት ቁጭ ብዬ ማን ነው ይሄንን የሚሰጠኝ ግን በዚህ ሃይላንድ ለሁለት ቀን ለሶስት ቀን እየለመንኩ ነው እኔ እኛ ከጎንሻለን እሺ ይሄንን ሁሉ የምሰራው ግን እኖራለሁ ነገ ለልጆቼ ይሄን ቅርስ ያስኩት ለልጆቼ ያወርሳቸዋል ብዬ እንጂ ዛሬ ግን ትክሰሰኝና ትካፈለኝና ሜዳ ላይ ትበተን ይለኛል ብዬ አንድም ቀን አላሰብኩም ግን አሁንም ቢሆን እኔ ለሁለት ቤት ታድራለች እንደዚህ ትላለች እኔ አለም ሰገድ በዚህ ይቅርታ አድርግ በዚህ አታስቢ እኛ ከጎንሻለን እሺ እኔ አልፈልግም በዚህ ምንም ጥርጥርም እንዳይገባሽ ምክንያቱም ህይወቴን እኔ አልጋውን ያንጠፈው ሳይሆን የተኛንበት ነው ማቀው እኔ 23 አመት እንዴት አርጌ ለምን ብዬ እንደኖርኩ አልዘረዝረው ለምን ብዬ እንደኖርኩ አልዘረዝረው የነዚህ ልጆች መበታተናቸውን አልፈለኩም በአንዳንድ ቤት እንድበትናቸው ሌላም ትዳር መስርቼ ሌላም ወልጄ እንደጨምርባቸው ልጆችም ደሞ እንጀራ እናት ገብታ እንድትኮረኩማቸው ፈልጌ አልነበረም አንገቴ እንደፍቼ ዝቅ ብዬ የኖርኩት ዛሬ ላይ የራሱን ህይወት ግን ሲመራ የኔ ህይወትስ ምን አይላይ ነው ያለው ሚለውን ማይተ ይሄን ነው እንጂ እንዴ በዚ ይሁን እኔ ከልጆቼ ጋር መገናኘት የለብኝም ጎረቤት እየደወለ አትግባባችሁ ይላል በዚ አትጠራጠሪ ልጆችሽን ነገ ታገኛለሽ እሺ እኔ ባለሁበት ታገኛለሽ ልጆች በዚ አትጠራጠሪ ልጆችን የማግኘት መብት አለሽ ማንም ሰው ይነከለክልሽም አንደኛ ልጆችን የማግኘት ከጎረቤት መገናኘት ችግር የለም ከቤተሰብ መገናኘት አልቻልኩ ዜና ሰዓት ደረሰ በጣም ሶሪ የቀረውን እየወጣን እናወራለን ምንም ነገር ግን አንድ ይልሽ ቃል ምገባልሽ ነገር እንደርቀማን አትጠራጠሪ ልጆችሽን ታገኛለሽ እንደፈለክሽ በሰላም እንድትኖሪ ነው እኛ ምንፈልገው ሁሌም እርቀማድ ከጎንሽ ነው እሺ አትጠራጠሪ በዚህ አመሰግናለሁ ቸር ያመሰግናለሁ ሁላችሁንም አመሰግናለሁ በቃ ዜና ሰዓት ደረሰ ማክሰኞ እንገናኛለን ደውሉልኛል ማግኘት የምትፈልጉ በ0911380544 ላይ ደውላችሁ አገኙን አለም ሰገድ ታደሰ ነኝ መጪው ትውልድ የተሻለ ነገር ይገባዋል ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር